ልጡ የራሰ ጉድጓዱ የተማሰ በሚሰኝ እድሜ ደረባ ውስጥ ያሉ ሰዎች ዛሬም ከአርባ ዓመት በኋላ ከኛ ውጪ ሌሎች የሚናገሩትንና የሚከትቡትን አትመኑ፣ የሃፓን ታሪክ እኛ እስክንጽፈው ድረስ ፋታ ስጡን እያሉ ያሳስባሉ። ደግሞም እንዲህ ይላሉ፣ እስከ ዛሬ ድረስ በመጣጥፍ የተነበቡ በመጽሐፍት የተቀነበቡ የሃፓ ታሪኮች በሙሉ እርባናቢስና እኛን የማይወክሉ ፈረንካን ያማከሉ የስሚ ስሚ የተኳሉ መኢሶንና ደርግን የሚደግፉ ወያኔን የሚያገዝፉ ተራና መናኛ ትርክቶች ናቸው በማለት በየመዓልቱ ያትታሉ፣ ይቆጣሉም፣ ያስጠነቅቃሉም። እንጻፍ ካልንማ በሚል ርዕስ ስለ ኢህአፓ የተጻፉ መጽሐፍትን ሁሉ ይኮንናሉ። ያስማማው ኃይሉ ኢህአሰ፣ የህይወት ተፈራ ታዋሪን ዘስካይ፣ የመሐመድ ኢማም ወሬ ነጋሪ፣ የካሳይ አብርሃ ወይም የአማኑኤል አሲምባ ፍቅር ታተመው ከወጡ በኋላ በእነዚህ ሰዎች ተብጠልጥለዋል፣ ተወቅጠዋል፣ ተቀጥቅጠዋል። ከእኛ ወዲያ ፉጨት አፍ ለማሞጥ መውጥ እየተባለም ተተረቶባቸዋል። የመጽሐፉ ስህተትና ድክመት፣ የታሪክ መዛባት፣ እብለትና ቅጥፈት እየተባለ ሂስና ትችት አይሰነዘርም። ብቻ እኛ እያለን ማናቸውና ነው እነርሱ የሃፓን ታሪክ የሚጽፉ የሚል ይመስላል። ለምን ግን ለምን? የፓርቲው አካል ሆኖ በቁርጠኝነት የተሰለፈ በትግሉ መራር ሂደት ውስጥ ያለፈ አባል የመጣበትም መንገድ የመጻፍና የመተረክ መብት የለውምን? ነው ወይስ እንደ ብረት የጠነከረ ይባል የነበረው የድርጅቱ ዲስፕሊን ዛሬም ድረስ ያገለግላል? ስጋትና ፍራቱ ምንድን ነው? ቁጣና ማስጠንቀቂያው ስለምንድን ነው? ምላሽ የሚሰጠን አካል ካገኘን በደራው ጨዋታችን እናስተናግደዋለን። በነገራችን ላይ ክፍሉ ታደሰ ብቻ ኢትዮጵያ ሆይ በተሰኘው መጽሐፋቸው የተለያዩ ሰዎች ስለ ኢህአፓ የገለጹትን ምላሽ እንዲሆን ወይም ማስተባበያ ወይም ደግሞ ይህ ነገር ልክ አይደለም በማለት የተነተኑበት መጽሐፍ ተመልክተናል። ኢትዮጵያ ሆይ የተባለ አሁን የምንገባው ያሲምባ ፍቅር ወደ ተሰኘው መጽሐፍና ዛሬም ድረስ አቧራው ያልጠፎ ሰማይ ላይ ሁሉ የሚታይ ነው የሚመስለው ብዙ ችግር፣ አጨቃጫቂና ክርክር ያስነሳ መጽሐፍ ሆኖ አግኝተነዋል። አንድ ሰበዝ ነው የምንመዘው። ሽፈራው የተባሉ ጸሐፊ እርሳቸውም ራሳቸው በኢህአፓ ያሲምባው ትግል የኃይል መሪ የነበሩ ናቸው። ያሲምባ ፍቅር የተሰኘው የካሳይ አብርሃ ወይም የአማኑኤል በትግል ስሙ መጽሐፍ የእርሳቸውን ማስተዋጽኦ የእርሳቸውን ማበርክቶ አለበት። ይሁንና መጽሐፉ ታትሞ ለንባብ ከበቃ በኋላ እኒህ ሰው መልሰው አጣጥለውታል፣ ጥንብር ኩሶን አውጥተውታል። ነጥብ በነጥብ እያስቀመጡ ይሄ ውሸት ነው፣ ይሄኛው ቅጥፈት ነው፣ ይሄኛው ህልም ነው፣ ይሄኛው ልብ ወለድ ነው። በተለይ ደግሞ የደራሲው አማኑኤልና የድላይ ፍቅር ከቦሊውዱ የህንድ ፊልም የተቀዳ ማጣፈጫ ቅመም ነው። በአሲምባው በዛ የመራር ትግላችን ውስጥ ይሄን የመሰለ የፍቅር ጨዋታ፣ ይሄን የመሰለ ለፍቅር ቀልድ ጊዜ አልነበረንም። ሌላም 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 ነጥብ እያነሱ ያሲምባ ፍቅር የተሰኘውን መጽሐፍ ነቁረውታል። ማናቸውን እንመን? በሀገራችን በሚጻፉ መጽሐፍት በማግስቱ የሚሰጡ ትችቶችና አስተያየቶች ሁሌም እንዳነጋገሩ ነው። የትኛውን እንመን ነው የሚያሰኙት? አሁን እኛም ማንን እንመን ስንል ነበረ የሽፈራውን ጽሑፍ ካነበብን በኋላ። አጋጣሚ ሆኖ ኑሯቸውን በሀገር አሜሪካ የመሰረቱት እኔ አሁን በኋላ በውይይታችን ላይ አንተ ምለው ካሳይ አብርሃ ብስራት የአሲምባ ፍቅር ደራሲ በአሲምባ የትግል ስሙ አማኑኤል አዲስ አበባ ከመጣ በኋላ ባለፈው አንድ ወር አግኝቸው ነበረ። ሽፈራው እንዲ አሁን የዘረዘርኳቸውን ነጥቦች ጽፏቸዋል። አንተስ ምን ትላለህ ለማለት ጋበዝኩት፣ አነጋገርኩት። ይኸውና ስሙት። ደስ የሚል ጨዋታ ነው። መጀመሪያ ስንጀምረው ቀዝቀዝ ብለን የምንነሳ አኮፍበን ከዛ ወደ ሰማይ እንወጣለን። በየትኛው ስምህ እንጫወት? በኢህአፓ የሐሰ የአሲምባ ህይወት ወይም የድርጅት አባልነት የምትታወቅበት የኮድ ወይም የትግል ስም አማኑኤል ነው። ትክክለኛ ልደት ስም ደግሞ ካሳይ ይባላል። በየትኛው ስም እንጫወት? የትኛውን ትመርጣለህ? እንግዲህ ያው ሁለቱም እስካስተዋወቅ ድረስ
በየትኛውም ብትጠራኝ ምን ችግር የለኝም። ግን ስለ መጽሐፍና ስለ ትግሉ ስለምናወራ በዛው የሚያስታውሰኝን ስም አማኑኤል ብትለኝም ምንም ችግር የለውም። ከእንግዲህ ስምህን መስማት አልፈልግም፣ የራስህን ስም አውጣ የተባልከው ወዲያውኑ አማኑኤል ብልሃልክ ግደይ ነበረ ይህን ያለ አማኑኤል እንዴት መጣለህ? ከቤተሰባችሁ እንዲህ የምትወደው ነገር ነበር? እንግዲህ ያኔ ጎረምሳ ነህ፣ ገና ልጅ ነህ፣ አስራዎቹ ቤት ነው እድሜ የነበረውና አማኑኤል የሚለውን ስም ወዲያውኑ እንዴት ሰጠው? በጣም ይገርማል። ይህ ጥያቄ ብዙ ጊዜ ተጠይቄያለሁ። ለምን ያንን ስም እንደመጣልኝም አላቅም። ከዛ በፊትም በቅርቡም በሩቁም ማስታውሰው አማኑኤል የሚል ስም አልነበረም። ግን የለም ግን ግደይ ሌላ ስም አምጣ ሲለኝ እንዲሁ ዝም ብለ መጣልኝና አማኑኤል አልኩት። ኋላ ስሰማ የድርጅቱ አባሎች ፍልስጤም ላይ ሲሰለጥኑ አሰልጣኛቸው አማኑኤል ነበር የሚባለው። ኢማኑኤል ኢማኑኤል ፍልስጤማዊ ያሰለጥናቸው ክርስቲያን ነበረ ልጁ። እና ያንን አማኑኤል ብዬ ስነግራቸው እነሱም ወደዱት። ምክንያቱም ያንን ሰውዬ ያስታውሳቸው ነበረ፣ ትዝታቸው ማለት ነው። ግን እንዴት እንደመጣልኝ ምንም አላቅም። በዛን ጊዜ እኔም እነሱ ፍልስጤም እንደሰለጠኑ ውጭ ሀገር እንደሰለጠኑ ብቻ ነው የማውቀው እንጂ ፍልስጤም እንደሰለጠኑ አላቅም፣ ማን እንዳሰለጠናቸው አላቅም። ግን ኋላ ሲነግሩኝ አሰልጣኛችን እኮ አማኑኤል የሚባል ነበር፣ ፍልስጤማዊ ክርስቲያን እና አማኑኤል ብለን ስንጠራ እሱንም ሁሉ ያስታውሰን ነበር ትዝታችን ምናምን ብለው ነበር የነገሩኝ። እስኪ ከመጽሐፍ ውልደት እንጀምር። በመጽሐፍ መግቢያ ላይ እንደገለጽከው መጀመሪያ ታሪክህን በድምፅ ቀረጽከው፣ ከዚያ በድምፅ የተቀረጸውን ታሪክህን ወደ መጽሐፍ የመቀየር ክህሎት ላለው ባለሙያ ሰጠው እና ያሲምባ ፍቅር መጽሐፍ ሆኖ ታተመ። የሆነው እንደዚህ ነው። አዎ። ምክንያቱም ወደ 15 ሰዓት የሚሆን መጀመሪያ አስማማው መጣና አስማማው ኃይል ማለት ነው መሬት ይቀለሉ በቅርብ ጊዜ ያረፈ ማለት ነው መጥቶ 15 ሰዓት ቀረጸኝ ማለት ነው። 15 ሰዓት በድምጽ ቀረጻ ማለት ነው። ከዛ በኋላ የተቀረው ደግሞ የማስታወሳቸው ነገሮችን የቀሩ ነገሮችን በሙሉ ደግሞ በእጅ ጽሑፍ አርጌ ወደ 3 ትላልቅ ኖትቡኮች አዘጋጀሁኝ ማለት ነው። ስለዚህ ያንን ድምጽ 15 ሰዓት ድምጽ ቀራ እንደጻና እነዛ ትላልቅ 3 ኖትቡኮች በእጅ የተጻፉትን በሙሉ አያይዤ ወደ አቶ መዝገበ ጥላሁን ማለት ነው ባለሙያ ላኩት። ስለዚህ ከዚህ ተነስተን ነው መጽሐፍ እንዲሆን የበቃ ማለት ነው። ከዛ በኋላ እንደገና ደግሞ የቀሩትን ነገሮችን በስልክም በኢሜይልም በጽሁፍም መሳሰሉ ነገሮችን ወጣ ወረድ እያልን እያስተካከልን የቀረውን ነገር እየጨመርን የተረሳውን ነገር እንትን እያደረግን እንግዲህ ክብር እግዚአብሔር ይመስገን ለመጽሐፍ ብቃት በቃ ማለት ነው። ከዛ ናቱ ጥላሁን ከጻፉት በኋላ አንተ እንደገና ረቂቁን ለህትመት ይገባል የተባለው ሙሉ በሙሉ አንብበው? አዎ በደንብ ነው ያነበብኩት። አንድ ጊዜ ብቻ ሳይሆን ብዙ ጊዜ ነው ያነበብኩት። ድራፍቱን መጀመሪያ ላከልኝ አቶ መዝገበ ማለት ነው። ተወያየንበት። የቀረው ነገር የተሳሳተ ነገር ካለ የስነ ጽሁፍ ማለት የአንዳንድ ነገሮች ኮንቴንቶችን በሚመለከት በተለያየ መንገዶች መስተካከል ያለበትን ነገር አንድ በአንድ እያስተካከልን ማለት ነው። አንድ ጊዜ ብቻ ሳይሆን ወደ 10 ጊዜ ተነበዋል በእኔና በአቶ መዝገበ ዙሪያ ማለት ነው። ሌሎችስ በትግል ውስጥ የነበሩ የቀድሞው የትግል አጋሮች እነሱ የማንበብ እድል አግኝተዋል? ትክክል ነው። እነሱም ቢያንስ አምስት ጊዜ አንብበውታል። እነ ሮባ ማለት አብዲሳ አያና የሰራዊቱ ኮማንደር ጦር አዛዥ የነበረ ማለት ነው። ከነ ብርሃነ መስቀል ጋር አውሮፕላን ጠልፎ ከሄዱት መካከል አንዱ የነበረ አንዱ ማለት ነው። ሁለተኛው ደግሞ ጌራ ትግራይ ዞን ኮማንደር የነበረ ኋላም የበጌምድር ኮማንደር የነበረ ከመጀመሪያዎቹ በሶማሌ በኩል አድርጎ ከነሱ ጋር የተቀላቀለ ሐኪሙ ዶክተር ስንለው የነበረ ማለት ነው። እሱም መርፌ ሲለማመድባችሁ እና ሲያለማመድባችሁ የነበረ ትክክል ነው። ዶክተር ተብሎ እኔ በጣም ወጣት ስለነበርኩኝ ከሱ ጋር ነበር የማድረው ብዙ ጊዜ። ፀሐዬ ማንብቦታል ብቸኛው የማዕከላዊ ኮሚቴ አባል የነበረው በሰራዊቱ ከነሱ ውስጥ ማለት ነው። ከደብተራው ጨምሮ ሁለቱ ብቻ ነበር ማዕከላዊ ኮሚቴ አባሎች። እሱም ተልኮለት አንብቦታል። ስለዚህ ቢያንስ እነዚህ 3 ሰዎች የድርጅቱ ሰዎች አንብበውታል ከህትመት ከመግባቱ በፊት ማለት ነው። ህትመት ከመግባቱ በፊት አትሊስት ቢያንስ 5 ጊዜ በደንብ አድርገው አንብበውታል ማለት ነው። ፀሐዬ ያው ልከለታለሁኝ፣ ግን እንደነ ሮባና እንደነ ጌራ ጊዜ አግኝቶ በደንብ አልተዋየንበትም፣ ግን ተልኮለታል እንዲያነበው። ምክንያቱም በሰራዊቱ ውስጥ ከመጀመሪያ እስከ መጨረሻ ስለነበረ ማለት ነው። ስለዚህ ለእኚህ 3 ሰዎች በደንብ አድርገው እንዲያነቡት ተሰጥቷቸዋል ማለት ነው። ከዛ ውጭ ደግሞ ከድርጅቱ ውጭ
ውጭ የነበሩ ሰዎችም ምን አይነት እንትን ሊኖራቸው ይችላል ምን አይነት አስተሳሰብ ሊኖራቸው ይችላል በዚህ ጽሑፍ ላይ ተብሎ የተሰጣቸው ሰዎችም አሉ። ለምሳሌ እንደ አቶ ዮሴፍ ተስፋዬ በአሜሪካ ውስጥ የፓርቲው ተወካይ የነበረ ማለት ነው። አሁን እዚህ ኢትዮጵያ ውስጥ ነው ያለው። አቶ ሙልጌታ ከበደ ከመጀመሪያው ጀምሮ በስቱደንት ምህመት በትምህርት ቤቱም ከነሱ ጋር አውሮ ነበር። ግን እነሱ ወደ ትግል ሲሄዱ እሱ ወደ ትግል አልሄደም እንጂ በተማሪዎች ንቅናቄ ውስጥ አይነተኛ ሚና ነበረው። አደም ከነሱ ጋር ነበር ኮተቤ ነበር የሚማረው ከነጻሃየ አብሮ ከነሮባ ማለት ነው። ስለዚህ ምንም እንኳን ወደ ትግል ባያመራም ግን ከነሱ ጋር ያለው ግንኙነት በጣም የደረራና የጎላ ስለሆነ እሱም እንዲያነበው ተብሎዚህ አንብቦታል ማለት ነው። ሌላ ደግሞ እንግዲህ ምንም ቢሆን ልንክደው የማንችል ነገር ማለት ነው። በዛ ጊዜ ውስጥ በትግራይ በነበርንበት ጊዜ ህዝባዊ ወያኔ አርነት ትግራይ አባላችም ስለነበሩ ከመጀመሪያው እስከ መጨረሻ አብረን ስለነበርን በነሱ ኢታስ ምን ሊመስል ይችላል ምን ግንዛቤ ሊኖራቸው ይችላል ተብሎ ለዶክተር አዲስ አለም ባለማም ተሰጥቶት ሁለት ያንብቦታል ድራፍት። ከዛ በኋላ የመጡላ አስተያየቶች ምን ነበሩ? ሐሳብን እንድትቀየር ተመልሶ እንዲሰረዝ አዲስ እንዲገባበት እንደ አይነስ ገምቢ ነገሮች ወይም ደግሞ የማረሚያ የረምት ነገሮች ማበልጸጊያ ሐሳቦች መተውላል? አዎ በጣም ማለት አጠቃላይ ስለ መጽሐፉ ሂደት ወይም ደግሞ ስለ መጽሐፉ ትርጉም የተቀየረ ነገር የለም። ግን ባንዳንድ ቴክኒካሊቲ የመሳሰሉ ነገሮችን ለምሳሌ ከባህል አንጻር ካነጋገር አንጻር ከአባባል አንጻር ወይም ደግሞ አሁን ለምሳሌ እኔ የማላቃቸውን የነበሩ ነገሮችን በዛ ላይ ተጠቅሰው ያለፍኳቸው የኮ እንደዚህ ለነበረው አንተነስ ስላላወቁ ከሆነ እንጂ ምናምን ብሎ ትናንሽ በጣም ጥቃቅን የሆኑ ነገሮች ማለት ነው። እኔ ግን አጠቃላይ ከኔ እይታ እኔ በእኔ ጭንቅላት በዛን ጊዜ ላውቀው ከሚችለው ነገሮች ብቻ ስለጻፍኩት ብዙ አጣያቂ አልነበረም ማለት ነው። ግን በአጠቃላይ ስለሰጡኝ ግንዛቤና አሳየት ለመጽሐፉ ውበት በጣም ረቶኛል ማለት ነው። ሌላ በጣም ያስገረመኝ አንድ ነገር አለ። ሌሎችም ይሄንን ሐሳብ ይጋሩታል። እያንዳንዷን ጥቃቅን ነገር በመጽሐፉ ውስጥ ታስታውሳለህ። ድርጊቶችን ብቻ ሳይሆን የነበረውን ዝናብ ውሽንፍር ንፋሱ ሁሉ ከየት አቅጣጫ እንደሚመጣ የረገፈውን ቅጠል የወፎቹን ዝማሬ ከ30 ዓመት በኋላ እንዲያለ ነገር ማስታወስ አይከብድም? በጣም ይከብዳል። ይሄ ጥያቄም በውስጥ ጥያቄዎች ነው የተጠየቁት። አሁን እንዳልከው ተደረጀ እንዴት each and everything ሁሉም ጥቃቅኖቹን እንዴት ሊያስታውስ ቻለ? በዛን ጊዜ ማስታወሻ የመጻፍ እድል አልነበረውም ይላሉ አውሮ የነበሩ ጓዶች። እኛ ብዙዎችን ረስተናቸዋል። አሁን ግን እሱ ሲያስታውሳቸው አሁን እንደገና ደግሞ ለካ እንደዚህ ነበርን ይላል ያስታውስ ነው። ግን እሱ ግን ማንንም ሳይጠቅ ይሄን ሁሉ እንዴት አርጎ ይላልና ይሄንን በምን አይነት መልስ ተመልሳለ ተብየ ተጠየቀ ያለው። ግን በትክክለኛ መንገድ እኔ ከዛ ድርጅት ስወጣ የነበረኝ ማስታወሻ ምንም ነገር አልነበረኝም። በወረቀት ላይ ጻፈ ምንም ያስቆ ነገር የለም። በፍጹም የጻፍኩት ነገር በፍጹም አልነበረኝም። ብቻ ምንድን ነው ያደረኩት? ልክ ሱዳን እንደገባሁኝ ማስታወሻ ያዝኩኝና አንድ ማስታወሻ ይዤ በጣም በትግል ውስጥ ከገባሁኝ ጀምሮ እስከወጣሁኝ ድረስ ልረሳቸው የማልፈልጋቸውን ቀኖች እና ሁኔታዎች አሁን ለምሳሌ የውቅሮ ኦፕሬሽን ድርጊቶች የወሎውን፣ የድላይን፣ የኢመር ንጉሴን፣ የበለሳውን የመሳሰሉ ነገሮችን ከመጀመሪያ እስከ መጨረሻ ትንሽ ማስታወሻ ይዣት ነበረ። ስለዚህ ልክ ይሄንን መጽሐፍ ለመጻፍ ስመኩርም ሳስብም ልክ በዛ ነው የሄድኩት። ማስታወሳቸው ያየኋቸው ያደረኳቸው የረገጥኳቸው በእግሬ የረገጥኩት በእጄ የዳሰስኩት ብቻ ያጋጠመኝን ነገር ከመጀመሪያ እስከ መጨረሻ ለመጻፍ በቃኝ ማለት ነው። ስለዚህ አሁንም ቢሆን እንደገና ይሄን መጽሐፍ ጻፈው ብትሉኝ ልክ እንደዛ አድርጌ ልጽፈው እችላለሁ። የትናንትና ምን በላህ ምን ጠጣ ብትለኝ ላላስታውስ እችላለሁ። በዛ ጊዜ የነበረ በዛ ወቅት የነበረ ጊዜ ግን ታትሞ እንደቀረ ነው ታትሞ ጭንቅላቴ ውስጥ ሰፍሮ እንደቀረ ነው። አሁን ለምሳሌ አቶ እጅጉ ገብረስላሴ ኃይለ 500 ኮሚሳር የነበረ ማለት ነው መጽሐፉን አንብቦ ደወለልኝና ሳቀ። ምን ነው ስለው ለካኛ ማንጁስ ነህ ብለን ማንጁስ ማለት ወጭጭ ማለት ነው ዝም ብለን የሆነ ነገር እናገራለን እንትን ምናለን ምናምን ለከ ያን ሁሉ ነገር ስንሰራው ስንናገረው የነበረውን ድርክቶች በሙሉ ጭንቅላት ውስጥ ስታሰፍረው ነበር። ኮምፒውተር ውስጥ ጭንቅላት ውስጥ ለካ ኮምፒውተር ነበር አለኝ የማረሳው ነገር ማለት ነው። ስለዚህ ስለማረሳው ብቻ ጭንቅላት ውስጥ ተሰፍሮ ስለቀረጸ ብቻ ነው እንጂ ማስታወሻም ለማያዝም አቅምም ችሎታም አልነበረኝም ማለት ነው። ያሲምባ ፍቅር ታትሞ ለንባብ ከበቃ በኋላ አሁንም ድረስ ያልተበተነ ኃይለኛ አቧራ አስነስቷል።
በርከት ሌሎች መጽሐፍት አሉ። በያፓ ዙሪያ መጽሐፍት በተጻፉ ቁጥር የሚቆጡም ሰዎች አሉ። ምንድነው ምክንያቱ? መጽሐፍ ለንባብ ከበቃ በኋላ የተለየ ገጠመ ነገር ካለ፣ የተደሰቱም የተቆጡም ተቆጥተውም የጻፉና የተናገሩ ካሉ ስለዚህ ጉዳይ ምን ትላለህ? አዎ እንግዲህ አንድ ነገር በመስራበት ጊዜ ኩፉም ደግሞ ይገጥማል ያለ ነገር ነው። ምክንያቱም የሰው ልጅ ሂደትና ታሪክ ነው ማለት ነው። በምትጽፈውና በምታደርገው ነገር በሙሉ ሞቶ በሞቶ ሰው ይደሰታል ማለት አይደለም። ግን ሰው ይወቅሰኛል ወይም ሰው አይስማማበትም ወይም ሰው አያስደስትም ብለህ ደግሞ ለመጻፍ ወይም ለመናገር መቆጠብ የለብህም ማለት ነው። ይሄንን እንግዲህ ብዙዎቹ የምታቀው ነገር ከማውጣት እነቱን ከመግለጽ የምትፈራው የምታፍረው ነገር የለም ማለት ነው። ምክንያቱም ብዙዎች አሁን ለምሳሌ ለመጻፍ የማይፈልጉት ያንን ወቀሳ ስለሚፈሩ ነው። እኔ ግን ምንም የምፈራው ነገር የለኝም፣ የምጠየቀው ነገር የለኝም፣ የደበቁት ነገር የለኝም፣ የዋሸሁት ነገር የለኝም። ምንም ነገር ስለሌለኝ ነጻ ስለሆንኩኝ ይህንን ጽሁፍ በነጻ ለማውጣት በቃኝ ማለት ነው። ስለዚህ ወደ ዋናው ጥያቄ ለመመለስ መጀመሪያ ተደስተው ብራቮ ካሳይ፣ ብራቮ አማኑኤል ያሉ በትግል ውስጥ የነበሩ የቀድሞ የትግል ጓዶች ብዙ ናቸው? በጣም 99% ናቸው። ሞቶ እንዳልል ተቃውሞ የጻፉ ሁለት ሰዎች አሉ። ስለዚህ ለነኚህ ሁለት ሰዎች እንኳን 1% ተሰጣቸው 99 ከመቶ ግን ተደስተውበታል። በጽሁፍም በኢሜይልም በቴክስትም በተለያዩ መንገዶች በድረገጻቸው ገጾችም ይሁን አቃቂር በመጻፍ ተናግረዋል። ከተናገሩት ውስጥ ማከል አንዱን በተለይ የዚህ የውይይታችን ማከል ኮራድኬ እንወያይበታለን። ምክንያቱም ላምባቢያን የሚያሻማ ነገር መተው የለበትም። አንድ ነገር በተጻፈ ቁጥር የተለያዩ አስተያየቶች ይሰነዘራሉ። ግን ከየትኛው ወገን ነው እውነቱ ያለው የሚለውን ነገር አንባቢም የማወቅ መብት አለው ብለን እናስባለን። ወደሱ ከመግባታችን በፊት በነገራችን ላይ አንዳንዶች ኢህአፓ አሁንም አለች አልፈረሰችም ይላሉ። አንዳንዶች ይህን አባባል ሲሰሙ ደግሞ ሳቃቸው ይመጣባቸዋል። አንተ ከየትኛው ወገን ነህ? አሁንም አለች ከሚሉት ነህ ወይስ ሳቃቸው ከሚመጣባቸው? እንግዲህ ኢህአፓ ወደድንም ጠላንም በኢትዮጵያ ታሪክ በኢትዮጵያ አብዮት ታሪክ ውስጥ ትልቅ ስፍራ ያለው ድርጅት ነው። በገጠርም በከተማም ማለት ነው። ድርጅቱ በእውነትም ቢሆን ፈርሰዋል፣ ግን ከህዝቡ ጭንቅላት ውስጥ ሊወጣ አይችልም። በሱ ረገድ አዎ። ስለዚህ አሁን ፓርቲው እንግዲህ በአእምሮ ውስጥ ካልሆነ በስተቀር ፕራክቲካሊ ፓርቲው አለ ለማለት በጣም ያዳግተኛል። ምክንያቱም እየተከፋፈሉ መጥተዋል። አንድ ከመሆን ይልቅ ወደ እየተከፋፈል ማለት ነው። ድርጅት ከመጀመሪያውም ጀምሮም ሲመሰረት ነው የተከፋፈለው ነው የሚሉት። ለመፍረሱ መንስኤ የሆነው እንደዛ ነው ይመስለኛል። ስለዚህ እኔ አሁን በአሁን ጊዜ ምንም የፖለቲካ አመለካከትም የፖለቲካ ተሳትፎም የለኝም። ስለዚህ አለን ብለው በየቦታው የሚጽፉ በድረገጾች ላይ አሉ ማለት ነው። ስለዚህ የሉም እንዳትል አለን ይላሉ። አሉ እንዳትል ደግሞ የምታመሳክረው ወይም ደግሞ ኤቪደንስ የለም። ስለዚህ እሱን ለድረገጾች ውስጥ የሚነበቡትና የሚጻፉትን ብንተው ይሻላል ማለት ነው። ግን በአጠቃላይ ግን አሁንም ቢሆን ስለ ድርጅቱ በህዝቡ ልቦና ውስጥ ተቀርጾ እንዳለ ነው። ይህን ጥያቄ ያነሳውብህ በየድረገጹ መጽሐፎቹ ከጻፉ በኋላ የሚሰጡትን አስተያየቶች፣ የሚፈጠሩትን ሙግቶች ግብት ውስጥ በማስገባት ነው። ያሲን ባፍቅርም የዚሁ ሰለባ ነበረች ማለት ይቻላል። በድረገጾች ላይ በተለይም ደግሞ የኢህአፓ ድረገጽ ነው በሚባለው ደብተራው ፔጅ ላይ ብዙ ነገሮችን ተመልክተናል። በነገራችን ላይ በኢህአፓ ጉዳይ ዙሪያ እስከ ዛሬ ድረስ የተጻፉትን መጣጥፎችና መጽሐፍት በሙሉ እርባናቢስ እያሉ የሚያጣጥሉ ከኛ ውጭ ማንም ሊጽፍ አይችልም የሚሉ ወገኖች አሉ። ለምሳሌ እነ አቶ እያሱ አለማየሁ እንጻፍ ካልንማ የኢህአፓን ታሪክ መጻፍ የምንችል እኛ ነን፣ ሌሎች አርፎ ይቀመጡ የሚል ኮስተር ያለ ምላሽ በተደጋጋሚ በጽሁፋቸው ይገልጻሉ፣ ይጽፋሉ። አይተናል፣ ላንብበናል። ምን ትላለህ አንተ? ሁለት ነገር ነው። አንደኛ የተናገርከው ነገር ማለት ምክንያቱም ካለኛ በስተቀር ሌላ መጻፍ የለበትም ይላሉ። ሁለተኛ ደግሞ ከተጻፈ አይቀር ስለ ኢህአፓ ከተጻፈ አይቀር አሁን ስላለውን የፖለቲካ ሁኔታ ማንሳት አለባቸው ይላሉ። ይሄ ደግሞ በጣም የተሳሳተ ነው። ምክንያቱም ሁሉም ሰው ስላለው የፖለቲካ ሁኔታ ለመጻፍ ግዳጅ የለውም፣ አጠቃላይ ማለት ነው፣ ግዳጅ የለውም። ስለዚህ ስለ ኢህአፓ ከተጻፈ አይቀር ግልጽ ለማድረግ ማለት ነው፣ ኢህአዴግን ማጥላላት፣ ወያኔን ማጥላላት፣ እሱ ላይ ካልተሳተፍክ በፍጹም ስለ ኢህአፓ መጻፍ የለብህም የሚል አቋም ያላቸው እነ እየሱ ናቸው። በጣም ጥቂቶች ናቸው። ሌላው ግን
ሌላ የተጻፉትን ጽሁፎች በእኛ በኩል የተጻፉትን ጽሁፎች የትክክል አይደለም የትክክል አይደለም አሁን ለምሳሌ በተለይ በአሲምባ ፍቅር ስንመለከት ኮንቴንቱን በሚመለከት አውተንቲሲቲን በሚመለከት የትክክል አይደለም በዚህ ቀን ትክክል እንደዚህ አልነበረም በዚህ ሰዓት እንደዚህ አልነበረም ብለው የሚያመጡት ፋክት የላቸው እስቲ ወደ ሽፈራውን ንግባ እስቲ ግን በመጀመሪያ ሽፈራውን አንተ ትውቃችሁ ቀረቤታችሁ ምን ድረስ ነበር በትግል ውስጥ የነበረው ሚና ምንድን ነበር ሽፈራው አዎ ኦኬ ሽፈራው ከመጀመሪያዎቹ እኔ እንደገባሁኝ ያኔ ቀን the same night አብረን አንድ ቀን ነው የገባነው እኔ ጧት ገባሁኝ ወደ ትግል ውስጥ እነሱ ወደ ማታ ወደ ማምሻው መጡ አምስቱ ነው ማለት ነው ሽፈራው አሊጋዝ አበጋዝ ወርቁ ግርማይና አለሙ የወሎ ልጆች ናቸው ከዛ እነዚህ ስድስቱ ማታ መጡና አብረን አደርን ማለት ነው አበጋዝ አልቻለም ትንሽ ታመመና አሊጋዝ ማለት ነው አሊጋዝማ ሌላ የወሎ ልጅ አለ አለ አሊጋዝም ባል የተሰዋ ልጅ ስነግርሃለሁ እንትን የተሰዋ ጉራ ወርቅ ነው የተሰዋ አዎ በጣም ጀግና ጓድ ነበር ከዛ አበጋዝ ተመለሰ ማለት ነው አበጋዝ ተመለሰ አምስቱ ቀሩ ከዛ ከጥቂት ቀናት በኋላ ነብዩም መጡ ከዛ ወደ ሰንገሬ የመጀመሪያው ሰልጣኞች ሆነን ወደ ስልጣና ሄድን ማለት ነው ስለዚህ ከሽፈራው ከዛ ጊዜ ነው ጀምረን የምንተዋወቀው ማለት ነው ከዛ እንተዋወቃለን ወሎም አብረን ሄደናል በገምድርም አብረን ሄደናል እኔ ምክትል ጋንታ መሪ ሆኜ እሱ ያ ኃይሏ ኮሚሳር ሆኖ ትሪቡናልም አብረን ተቀምጠናል ተከሰን ማለት ነው ስለዚህ እንዲያውም ከኃይለ ቀጭን የበለጠ እሱ ነበር በደም የሚያማክረኝ ማለት ነው በትሪቡናሉ ይሄን ቢሉ እንዲን ማለት አለብህ ምን በምን ተጉደት ከሳችሁ ነው ምን እንደተከሰስ ነው ሁለቱ የተከሰሱት በኃላፊነት ተጠየቀላችሁ ምክንያቱም በወሎ በበለሳው ላይ ሁለተኛው 69 ዓመተ ምህረት በበለሳ ላይ የተደረገው ውጊያ ከበላይ አመራሮች ፍቃድ ሳይሰጣችሁ ገብታችሁ ይሄንን ችግር አምጥታችኋል ተብሎ ተከሰሱ ማለት ነው የኔ ክስ ደግሞ ሁለት ክስ ናቸው የቀረው አንደኛው ክስ ሁኔታውን በተፈጠረበት ጊዜ የአናርክሲን ጸባይ ያሳይቷል አንድ በኃይለ ቀጭን ስላቀባበልኩኝ ነው ከጦር ሜዳ ሲሰሽ ስላስቆምኩት ነው ሁለተኛ ደግሞ በብሔር ጥያቄ ላይ ያለው አቋሙ አጣራጣሪ ነው የሚል ነው ይሄ ደግሞ አብደላ ነበር የከሰሰኝ ማለት ነው ምን ተለበረ አጣራጣረው እንግዲህ እሱ በህይወት ስለሌለ እንግዲህ ሊመልስልን አይችልም ግን ምንድነው እንትን ላይ ወደ ሃምብራ የሚባል ቦታ ነበር የደረስነው ወደ ተከዜ ከመግባታችን በፊት ማለት ነው ከዛ ከሃምብራ ቀጥለ ጫካ ነው ሁሉም ያለ በርሃ ነው ተከዜ እስከምትገባ ድረስ ማለት ነውና ቀን በጧት ገባንና ከዛ ኃይለ ቀጭኑ ሽፈራውና ጌትነት የኃይለ አመራር ማለት ነው አንድ ትልቅ ቤተ መንግስት የመሰለ ቤት ገብተው ይውላሉ እኛ ደግሞ አላወቅንም ከዛ በኋላ ህዝቡ ምን ይላል እንዴ እናንተ ተጋዳዮች ሆናችሁ ስለዚህ ተጋዳዮች ሆናችሁ ይሄን ሰው እኮ አበራ ጣሰው የሚባል ፊተራራ አበራ ጣሰው የሚባል የታወቀ ፊዳል ነው ህዝቡ ያሰቃየ ነው እዚህ ሀገር ለምን አትይዙትም ታዲያ እንዴት ብላችሁ እንዴት ተሳስከባችሁ ሳይተኩስባችሁ እኛ ስንገባ በተክርስቲያን ነበር እና በተክርስቲያን ነበርና ከዛ በኋላ አስጠርተው ነው ያመጡት ማለት ነው እኛ ደግሞ ምን አናም ከዛ በኋላ እንደዚህ ሰው የምናምናው ስለዚህ ጌትነት ምክትል ኃይለ መሪው የኔ ጋንታ መሪ ነው ወደዛ ከአመራር ጋር ስለሄደ ጋንታዋ በኔ ቁጥጥር ስር ናት አብደላ ኮሚሳሪ ነው ከዛ አብደላ ስማ ጓዳ አብደላ ይሄ ሰው እኮ አሁን ጓደች አንድ ጋንታ ያረፈችበት ኃይለ አመራር ያለበት እኮ እንደዚህ የመሰለ ፊተራራ ወራጣ ሰው የሚባል ህዝብ የሚያሰቃይ ፊዳል ነው ስለዚህ እንኳን እሱ ቤት መግባት ይቀር መታሰር ያለበት ነው እና ለምን እንደነ ማናስረው ይለዋልሁኝ አይኔ ከዚህ ከካላፍነት ውጭ ነው ምናምን ይላል ከዛ እንዴ ካላፍነት ውጭ የምትለው ነገር አይኖርም ስለዚህ ሬዲዮ ስላልን ከፈለክ ሬዲዮ ከነገነ ነበርች መገናኛ ሬዲዮ ማለት ነው ከፈለክ ጌትነት ወይም ደሞ ኃይለ ቀጭን አነጋግራቸውና እንዲያስሩት ስለው በፍጹም በቃ እንትን አለኝ እንትን እንዳትል ይሄን ነገር በዚህ ነገር አትምጣብኝ ምናምን ብለው ነጨነጨኝ ማለት ነው ከዛ ተነጫነጨን ከዛ የሱ አሽኮሮች መጡና ምግብ ለጋንታው ይዘውልን መጡ ማለት ነው እኛ ደግሞ የናንተን ምግብ አንበላን ብለን እንትን አደረግናቸው ከዛ ህዝቡ ሰምቶ ሌላ ምግብ አመጣልን ህዝቡ በጣም ተደስቶ ስለዚህ በዚህ አይነት ሁኔታ ይያልን በማግስቱ ጧት ተከዘ ከመግባታችን በፊት ሊነጋጋ ሲል ተጨቃጨቅ እንደገና ከአብደላ ማለት ነው እናንተ የኛ ኮሚሳሮች ፊዳሎችን ህዝብ ሲያሰቃዩ የሚኖሩ ፊዳሎችን ዝምብላችሁ ከነሱ ጋር እየበላችሁ እየጠጣችሁ ለህዝብ ደግሞ እንት እንደዚህ እንላለምና አንብዬ
ነጭ ነጭኩት ከዛ ረፊን ነገር አትናገረኝ ኮብ ይያለው ምናምን አለኝ ከዛ ሌላ ደሞ ካንድ ቀን በፊት ማለት ነው ከዛ ካንድ ቀን በፊት አንድ ቦታ ላይ ልክ የወርቅ ብርሃን ተሻግረን ተንበን እንደገባን አንድ የቲፒኤልኤፍ ያን ኃይል አግኝተናል ያሁኑ ጀነራል ጻድቃን የነበረበት ኃይል ነበረች አሁን በህይወት ያሉ ሰዎች ነግሩኝ እንትኑ ስነግራቸው ይሄ ፊዚካል አፒራንስ ስነግራቸው ዋልታ ይባል ነበር አካላዊ ገጽታው አዎ ስነግራቸው ዋልታ ይባል ነበር አሉ ኃይል መሪ ማለት ነው ከዛ ጥሩ የሆነ ውይይት ነበር ያደረኩት ያን የቀን ከኛ አባሎች ማለት ነው ስለዚህ እኔ ምክትል ጋንታ መሪ ስለነበርኩኝ ጋንታዋን ይዣለሁ ሁለት ጋንታ ይዞ ጌትነት ሌላ ቦታ ገዢ ቦታ ይዟል እነ ኃይለ ቀጭኑ እነ ሽፈራው ኮሚሳሮች በሙሉ እኔ ያለሁባት ጋንታው ነው ከወያኔ ጋንታ ጋር ጥሩ የሆነ የፖለቲካ እንትን እየተነጋገሩ ነው እና የማይመረሰው ነገር ያን እንትና ጻድቃን ሲናገር ምንድነው ያለው እኛም እኮ የመደብ ትግል ስትራቴጂያችን የመደብ ትግል ነው የብሔር ትግል የምንለው ታክቲካል ነው እሱን አልሳትንም እናንተ ግን የመደብ ትግል እንደማንፈልግ እንደማናደርግ ጠባቦች እያላችሁ ለህዙ ያልሆነ ነገር ትናገራችሁ ስለሰለቻለሁ እና እዛ ላይ መነሻ የፊዳሉን ስላልተያዘ ነው ግን ጨመርኩበትና አብደላን እንደገና ደግሞ ወያኔዎች እኮ ሰባያ ላይ ጠባቦች ናቸው የመደብ ትግል አያምኑ ምናምን ትሉ እያላችሁ ትነግራላችሁ ለህዝብ እነሱ ግን ትናንትና ማታ ግን የመደብ ትግልኛም እናደርጋለን እምነታችን ነው ሲሉ ሰምቻቸዋለሁ ምናምን ስለ ፖካለና አንተ ኮዚም ድርጅት መጀመሪያ ተሳስተን የመጣዋለ ከዛ በኋላ እንጂ ወደ ህዋት ነበር መሄድ ነበረብህ ማለት ነው እንግዲህ ስለዚህ እኔ ደግሞ እንዴ አንተ ነሰሳስተ የመጣው እንጂ እኔማ ተሳስቻል መጣሁም በዛ ላይ ልንማዘዝ ነው ከዛ ጓደሽ ተውናም ታብለን እንትናቆመናል ማለት ነው ስለዚህ እቺናት መነሻዋ የሁለተኛው መነሻ በብሔር ጥያቄ ላይ ያለውን አቋመው አጣራጣሪ ነው የተባለው ማለት ነው እኔ እንግዲህ ወደ ሜዳ ስገባ የብሔር ትግል ምንድነው የመደብ ትግል ምንድነው የሚሉትን ልጅነቶች እንኳን ሳላቅ ነው የገባሁት ድርጅቱን ያስተማረኝ ሀሁ ብሎ ስለ ፖለቲካ ስለ መደብ ትግልም ስለ ብሔራዊ ትግልም ድርጅቱን ያስተማረኝ ስለዚህ ክሱ በዚህ የተነሳ ነው አዎ እና በዚህ የተነሳ ስለዚህ ወደ ሽፈራው ስንመለስ የሆነ ሁሉ ስለሚያክ ሽፈራው በደም ነበር የሚያማክረኝ እንደ ወንድሜ እንደ ጓደኛ ብቻ ሳይሆን እንደ ወንድሜ ሁለታችን አብረን እንትነች እንደ ሱረኞች ነን እና እንማከራለን አንድ ገባችሁ አዎ አንድ ቀን የገባ ነው የገባችሁ ለታብራችሁ ተኛችሁ አዎ ተኝተናል ከዛ በፊት ማብረን ወደ ወለ ሄደናል እንደገና ደግሞ ወደ በጌም ድራብረን ሄደናል እንደገና ደግሞ ተከሰን ወደ ሰንገዴ ተከሳቸዋል ተብለን ከኃይሏ ተነጥለን ሄደናልና ስለዚህ ከነሱ ጋር በተለይ ከነኝ አምስቶች የወሎ ጓደች ያለኝ ትውስታ በጣም ሰፊ ነው እና መጽሐፉም የጻፍኩኝ ነው በየስነግረው ሳማክሮም በጣም ረድቶኛል ካንዳንድ ጓደች ጋር ኮንታክት ለማድረግ ምናምንም ረድቶኛል መጽሐፉ ወጣ መጽሐፉ እንደወጣም መጽሐፉ ምርቃ ላይ መጥቶ ያለቀሰ ነበር የተናገረው ፕሮፌሰር ኃይለ ገሪማ ነበር የመረቀውና የክብር እንግዳ የነበሩት ፕሮፌሰር ኃይለ ገሪማ ነበሩና ያለቀሰ ነበር የተናገረው ከዛ መጽሐፉ ማንብቦ ለሌሎችም አላነበብኩትም ነው የሚለው ሳላነበው ለንገር ለሰውበት ተልኩ ነው የሚለው ውሸቱ ነው ውሸቱን ነው ለንገር እኮ ነው መጽሐፉ ያነበበ ሁሉ መጽሐፉ ያነበበ ያለ በዚህና በዚህ እንባው ያጥለቀለቀ ፎቶ ተነስተው ሁሉ ልኮልኛል አማን የለህን መጽሐፍ ለመጨረስ አልቻልኩ ምን አደረግነ ትዝታው እኮ ለቀቀብን ያለ በዚህና በዚህ እንባውን ያጎረፈ ማለት ነው ከዛ በኋላ እንደገና ደግሞ ቴክስ ያረግልኛል ምንድነው የሚለኝ በዚህ በመጽሐፉ ዙሪያ ለመነጋገር የምትፈልግ ሆነ መድረክ ለማዘጋጀት እንፈልጋለን አለኝ በመጽሐፉ ዙሪያ ብቻ ሆነ ምንም ችግር የለኝም አልኩት ከዛ በኋላ ይመልስና ስላለው ስላሁን ያለው የፖለቲካ ወቅት የፖለቲካ ሁኔታ ለመነጋገር ፍላጎት አለ ወይ አለኝ ስላለው የፖለቲካ ሁኔታ ምንም ለመነጋገር አልፈልግም ምክንያቱም የፖለቲካ ይዞታ አመለካከት ወይም ደግሞ የማንኛውም ድርጅት አባልነት የለኝም አልኩት ማለት ነው በመጻፍ ይዙሪያ ከሆነ ግን ይቻላል ይቻላል አልኩት ማለት ነው ከዛ በኋላ አቋመ ማለት ነው አቋመን ልክ ከሳምንት ነው ከሁለት ሳምንት በኋላ አንድ የሆነ ጽሑፍ አወጣ ፖስት አደረገ መጽሐፉን አንብቦ ተረድቶ ሌሎች ሰዎችም ይሄንን መጽሐፍ የኔን ታሪክ ያለበት ነው የብዙ ጓደኞች ታሪክ ያለበት ነው አንብቡት ይያለ እየደወለ አንብበው ጭርሰው ከኔ ጋር ኮንታክት ያደረጉ በተለይ ራያ ሰዎች የራያ ልጆች ማለት ነው የድላ አብራደጎች የነ አሊጋዝ አብራደጎች የተሰው ጓደኞች ማለት ነው ብዙ ሰዎች ኮንታክት አድርገውኛል እስካሁን ድረስ አይ ሃቭ ዘር ኮንታክት ማለት ነው እሱም ያነበበ በሁለት አይኖቹ እንባ ያነባ ፎቶግራፍ ተነስተ ልኮልኛል ስለዚህ የትኛውን ፓርት ነው አላነበብኩትም የሚለው አንዳንድ ነጥቦችን እናንሳ ሽፈራው
بمتحف بونت وكسانا تجد كسانا زاروت سووش يباسو هونو ناياقن نوت بتالي جانا ساتشونت بوش تكمو يا ورلو أوبريشن على يا وكرو أوبريشن يا نبالت تورنتنا يا حايل سبارات النزين تكسو فتزوم يتزابونا اتشون جلا لمسالي يولو أوبريشنو يولو أوبريشن من دنيالو بس عرس ماما بتم مالا مانك تبزعف كو اوكي السو من دنيالو سلوولو أبزان يون أماني اللي تناكرون اسم ماما بتالو يا مال اسم ماما بتجن علي غاز سيموت سيموت نياغوار النبرم أتكفاك النبرنجي نياغا النبرم بيتشان يالو انيام دوغمو علي غاز سيموت أتقو إزا سوغان نبوركو نيالالكو أتكفاكين كا قولنا چن لاي جوليانو بمتربيا تتنتن جنكلاتون تفنكتو موراون نادومو يفسسنو ناب جرباو لاي دمو تور توري توقع دمو انتنا نبرا دبساي نبرا دبساي بتعم رجمنو قزوفنو سوس عراس سوش يزوت لمورد سلال چالي بفي كفيت لفيتو يزوت كست جربا بطور وقوتنا ودك أمالتنو سلازي هنه نيال لنو بقول ناچن بقول دوقمو علي غاز متوال بلو نمغرسان قوري مالتنو باتا قباتشن لاي دوقمو علي غاز ودكو علني عالكوت يهي من دنو يوكروس أوبريشن سلو አላለቀስንም ሲሞትም ለክሶም አልነበረም አንደኛ ነገር አርቢጂ የተኮስኩት እኔ ነኝ አለ ውሸት ነው አርቢጂ ተኳሻል ነበር አርቢጂ አርቢጂ ማለት የቶርዋሪ እንደ ባዙቃ ሆኖ የሚያቀጣጥል ማለት ነው ፈንጆች ያሉበት ማለት ነው ስለዚህ አንደኛ ነገር አርቢጂ ተኳሻል ነበር ምክንያቱም ራሱ ተቆጥቶ በትሪቡናል ተቆጥቶ ብረት እንዳይይዝ ተደርጎ ሻንጣ ሲሸከም ነው የነበረው የትጥቅና ስንቅ ሻንጣ ማለት ነው ብረት አልነበረውም የተመስክሯል ኮሚሳሩ መስክሯል ሌሊት ጓደቹ መስክሯል ማለት ነው አንደኛ ነገር ማለት ነው ሁለተኛ ነገር ደግሞ ያብዮ ሲቀበር አልነበረም እሱ አልነበረም ስላልነበረ ያልነበረበትን ሊመስክር አይችልም ስለዚህ ያቀርባቸው ነገሮች ሆን ብሎ መጽሐፉን ለማጥላላት ምክንያቱም አሁን ባለው የፖለቲካ ወቅት አልነጋገር ስላልኩኝ አንደኛ ሁለተኛ ደግሞ መለስ ስለመለስ የመለስም ለምን እዛ መጽሐፍ ላይ ያስገባል ነው ያቀረበው ማለት ነው ማያቱንም ተጥራጥራለውኝ የሚልም ነገር ጨምሮበታል ቆንናውሉ አብረን ወለናል አብረን አምሽተናል አብረን አድረናል ብቻ ሳይሆን አንድ ነጠላ አንጥፈን ሁለት ነጠላ ድርበን ሶስታችን አብረን ነው ያድር ነው እኔ አቶ መለስና አስመረው ሶስተኛችን ማለት ነው እኔ እና አስመረው አንድ ድርጅት አባሎች ነን ማለት ነው አቶ መለስ የህወሓት አባል ሆነው ነበር የመጡት በዙሪያችን በሙሉ የጀብሃ አባሎች አሉ። የነበሩ የሴኩሪቲ አባላት ወደ 15 የሚሆኑ ማለት ነው። ስለዚህ እኛ ሶስታችን አንድ ቦታ ላይ ነበር ያደረነው ማለት ነው። ወደ ደቡብ በኩል እንትና ነበር ያደረው አይ ሪሜምበር አስመረው። ወደ ሰሜን በኩል አቶ መለስ እኔ መሃል ላይ ነበር ያደረኩት። ምንም እንትን አልነበረንም። ይሄ ከዛ በፊት አቶ መለስን አላቃቸውም ከዛ በኋላም አላየኋቸውም በየተናገር ያለው አልነበረም እንዳይል የተሸከምነውን መትረየሶች ሁሉ ይዘን መተናል ወደ አሲምባ ማለት ነው ከጀባ የተሰጠን ማለት ነው ትሬኒንግ ሁሉ እየተደረገበት ነበር የሰጠን ትዛዙን የሰጠን መልእክቱን የሰጠን ደግሞ ጻሃየ ነው በህይወት ማለት ማለት ነው አማራሮቹ በሙሉ አሉ ስለዚህ እሱ ያሱ ራሱ ያልነበረበትን አልነበረም ብሎ ለመመስከር በጣም አስነዋሪ ነው ግን ካላቸው አሁን ካላቸው የፖለቲካ ሁኔታ ጋር ለመሄድ ስላልቻልኩኝ ከነሱ ጋር ለመጣጣም ስላልቻልኩኝ ሌላ ነገሮችን ዘባርቆ ማጥላላት በጣም አስነዋሪ ነው አስፈልጊ ማልነበረ በጣም አዘንኩበት የነበለት ጦርነትና የኃይል 74 ጉዳይስ አዎ ኃይል 74 የበለሳ አይምን የሰባያ መጀመሪያ ከህወሓት ጋር የተደረገው ጦርነት ሰባያ ነበር ማለት ነው ከሰባያ በኋላ ከዘጠኝ ቀን በኋላ ነበለት ላይ መሬቱ የምትባል ቦታ ከኃይል 74 ጋር በጣም ኃይለኛ ጦርነት ነበር የተካሄደው። በአሁን ጊዜ በህይወት ያሉ ያገኘዋቸው የህወሓት አባሎች እዛ የነበሩ በጣም ነው የሚያደንቁት ወርቁን ኃይል መሪ ማለት ነው። በዛም ብንል በተለያየ አቅጣጫ ስንገባ በጣም ፍንክች አላሉም ኃይሏና ረዚስታንስ ገትሮ ነበር ያዙንና እንደዛ አይነት እንትን ለመጀመሪያ ጊዜያችን ነው ከኢዲም ከደርግም we never had ነው ያሉት that experience እና በጣም ነው የሚያደንቁት። ስለዚህ እኔ ያኔ ሁለተኛው ጦርነት የመጀመሪያው የሁለተኛው ጦርነት እኔ አልተሳተፍኩም ከህወሓት ጦርነት ጋር ምክንያቱም እዛ ዳውሃን ላይ አመራሮችን ጥበቃ ላይ ነበርኩ ሁለት ጋር ተሰጥቶኝ አመራሮችን እየጠበቅኩኝ ነበር ማለት ነው። ስለዚህ እኔ ያልነበርኩበት ምን ብየንም ምጽፈው እንዴ የኃይል 74 ጀግንነት የወርቁን ጀግንነት ለምን አልጻፈም ለምን አልመሰከረም ይለኛል። መጽሐፌ ከጻፍኩት እኔ ያልኩበት የተሳተፍኩበት ነው እንጂ ያልነበርኩበት አልጻፍኩም ያልተሳተፍኩበት አልጻፍኩም። ግን ጦርነት ከሰባት ቀን በኋላ መሬቱ ላይ ጦርነት እንደነበረ ግን ተናግሬያለሁ ምክንያቱም መልእክት መጥቷል
መሬት ላይ ጦርነት ኃይለኛ ጦርነት ውለዋል የሚል መልእክት ስለመጣ ያንን መልእክት ተቀብዬ ለአመራሮች ደግሞ ነግሬያቸዋለሁ። ምክንያቱም እኔ መልእክት በዛን ጊዜ ማነው ሰው ለአመራር ፈልጎ ወይ መልእክት ይያለው ብሎ የሚመጣው ሰው እኔን ሳያስፈቅድ አይገባም። ምክንያቱም ኃይለኛ የሰኩሪቲ እንትን ነበር ያው ጦርነት አንደኛ ኤርሰርሰርሳችን የሚያንጃ ግራንጃም ነበር ሁለተኛ ደግሞ ኮያኔ ጋር ጦርነት ስለነበረ ኃይሊ ሰኩሪቲ የሆነ ኤሪያ ነበር እንትን ዳውሃን ማለት ነው። ስለዚህ ያችን የሰማዋትን ጽፍ ያለው ያልዋልኩበትን ግን ስለ ኃይል ሰብ አራት ለመጻፍ ግዳጅ የለኝም። ልጡ የራሰ ጉድጓዱ የተማሰ በሚሰኝ እድሜ ደረባ ውስጥ ያሉ ሰዎች ዛሬም ከ40 ዓመት በኋላ ከኛ ውጪ ሌሎችም የሚናገሩትንና የሚከትቡትን አትመኑ፣ የያባን ታሪክ እኛ እስከነጽፈው ድረስ ፋታ ስጡን ይላሉ ያሳስባሉ። ደሞም እንዲህ ይላሉ፣ እስከዛሬ ድረስ በመጣጥፍ የተነበቡ በመጽሐፍት የተቀነበቡ የያባ ታሪኮች በሙሉ አርባና ቢስና እኛንም አይወክሉ ፈረንካን ያማክሉ የስሚስሜ ተቋሉ መይሶንና ድርግን የሚደግፉ ወያኔን የሚያገዝፉ ተራኛ መናኛ ትርክቶች ናቸው በማለት በየማልቱ ያትታሉ፣ ይቆጣሉም ያስተነቅቃሉም። እንጻፍ ካልንማ በሚል ርዕስ ስለ ያባ የተጻፉ መጽሐፍትን ሁሉ ይኮንናሉ። ያስማማው ኃይሉ ኢሃሰ የህይወት ተፈራ ታወር ኢን ዘ ስካይ የመሐመድ ኢማም ወሬ ነጋሪ የካሳ አብርሃ ያሲን ባፍቅር ታተመ ቆጥ በኋላ በእነዚህ ሰዎች ተብጠልጥለዋል ተወቅጠዋል ተቀጥቅጠዋል ከኛ ወዲያ ፉጨት አፍ ለማሞት ሞት እየተባለም ተተረቶባቸዋል። የመጻፉ ስህተትና ድክመት የታሪክ መዛባት ብለትና ቅጥፈት እየተባለ ሂስና ትችት አይሰነዘርም። ብቻ እኛ ያያለን ማናቸውና ነው እነርሱ ያባን ታሪክ የሚጽፉ የሚል ይመስላል። ለምን ግን ለምን እኛን ጠይቃለን። የፓርቲው አካል ሆኖ በቁርጠኝነት የተሰለፈ በትግሉ መራር ሂደት ውስጥ ያለፈ አባል የመጣበትን መንገድ የመጻፍና የመተረክ መብት አይኖረውም ነው ወይስ ዛሬም እንደ ብረት የተነከረ ይባል የነበረው የድርጅቱ ዲሲፕሊን ለዛሬም የሚያገለግል ይሆን? ስጋትና ፍራቱ ምንድን ነው? ቁጣና ማስጠንቀቂያው ስለምንድን ነው? ምላሽ የሚሰጠን አካል ካገኘን በደራው ጨዋታችን እናስተናግደዋለን። በነገራችን ላይ ክፍሉ ታደሰ ብቻ ኢትዮጵያ ሆይ በተሰኘው መጽሐፋቸው በያፓ ዙሪያ የተለያዩ መጽሐፍት ላይ የተጻፉትን ነጥቦች ነቅሰው በማውጣት ምክንያታቸውን ደግሞ ማፍረሻ ሐሳባቸውን በዝርዝር አቀረበዋል። ሌላው የዛሬው እንግዳችን ላይ ያሲምባ ፍቅር በተሰኘው መጽሐፍ ላይ ትችታቸውን የሰነዘሩ ሽፈራው የተባሉ ጻፊ ናቸው። እርሳቸውም ራሳቸው በያሴ ያባ ያሲምባው ትግል የኃይል መሪ የነበሩ ናቸው። ያሲምባ ፍቅር የተሰኘው የካሳ አብርሃ መጽሐፍ የእርሳቸውን ማስተዋጽኦ የእርሳቸውን ማበርክቶ አለበት። ይሁንና ግን መጽሐፉ በነገራችን ላይ የመጽሐፉ የመረቃ ስነ ስርዓት ዋሽንግተን ዲሲ ላይ በሚካሄድበትም ሰዓት በስፍራው ላይ ተገኝተው ንግግር አድርገው ነበረ። ነገር ግን ከቀናት በኋላ መጽሐፉ ታትሞ ለንባብ ከበቃ በኋላ አጣጥለውታል፣ ጥንብርኩሱን አውጥተውታል። ነጥብ በነጥብ እያስቀመጡም ይሄ ውሸት ነው፣ ይሄኛው ቅጥፈት ነው፣ ይሄኛው ህልም ነው፣ ደግሞ ይሄኛው ልብ ወለድ ነው። በተለይ ደግሞ የደራሲው አማኑኤልና የድላይ ፍቅር ከቦሊውድ የህንድ ፊልም የተቀዳ ማጣፈጫ ቀመም ነው እያሉ ነካክተውታል፣ ተችተውታል። ነው ወይ? በጣም ግራ አጋብቶን ነበር። የእውነት እንደዛ ነው ወይ ብለን ስንብሰለሰልበት ነበር። ከዛ እንዳጋጣሚ ሆኖ ኑሯቸውን በሀገር አሜሪካ የመሰረቱት አሁን በጨዋታችን ላይ አንተ እያልኩ ነው የምጠራው አንተ በለኝ ስላለኝ ካሳይ አብርሃ ወይም ደግሞ በትግል ስሙ አማኑኤል ባለፈው ወር ወደ አዲስ አበባ በመጣበት ጊዜ አግኝቼ አነጋግሬው ነበረ። የመጀመሪያውን ክፍል ሰምታችሁታል። ሁለተኛውን ክፍል እነሆ አድምጡት። ሌላ የተረሳው ስለ ጸጋዬ ደብተራው ነው። ነገር ግን ሽፈራው ስለ ጸጋዬ ደብተራው አንተን የተቸበትን ጉዳይ ወደ ኋላ እናቆየውና በጣም ልዩ ፍቅር አለ። ልትሰዋለት ሁሉ እንደምትፈልግ አይነት ነገር ነው አገላለጽ ሁሉ ስትጽፍ። ምንድን ነው እንዲህ ልዩ ፍቅር፣ ልዩ ወዳጅነት፣ ልዩ ስሜት ለሱ ያሳደረብህ? ትክክል ነው። በጣም ነው የምወደው። ምክንያቱም ለተወሰኑ ጓዶች የተለየ ፍቅር ያሳየን ነበረ። አነጋገሩ፣ የሚናገራቸው ነገሮች በሙሉ በቀልድና በቅኔ ሆነው ቁም ነገር አዘል ናቸው። በጣም ቁም ነገር አዘል ናቸው። አቋቋም ጀምሮ ቅኔውን ሁሉ የተማረ ነው። የተማረ ነው። ዝቋላ አቦ ገዳም ነው ያደገው። ትክክል ነው። እና አማርኛውንም ትግርኛውንም እንትን ሲያደርግ እያሳቀ እያዝናና ይመክርሃል፣ ይወቅሰሃል።
ሊያናግር ሁሉ ወይም ሊያጫውት ሲፈልግ መጀመሪያ ጥሙን መቆንቀን ይጀምራል። እንደዚህ ያደረገ ማለት ከጥሙ ጋር መጫውት በጣም በጣም ይፈልጋል። እንደዚህ አርግህ ራስን ስታክክ ሲያይ ደግሞ ቀማልህን ይቀምልሃል። ስለዚህ ሰዓቱ ላይ ሁሉ ይቀምል ነበር። አዎ ሰዓቱ ሁሉ ይቀምል ነበርና ለተወሰኑ ጓዶች የተለየ ፍቅር ያሳይ ነበር። ከነሱም አንዱ እኔ ነበርኩ ማለት ነውና የትግል መሪያችን ነው። በጣም ከማደንቀውና በጣም ከማከብረው እውነትም አሁን ለምሳሌ ከንትና ስንመጣ ማለት ነው ከጾረና ወደ ያን ብረት የመጨረሻ ብረት ብዙ ብረት የመጣበት ወቅት ነበር በ1990 ዓመተ ምህረት ክረምት ማለት ነው። ከኤርትራ ወደ አሲምባ ስናስገባ ማለት ነው የመጨረሻ ቀናችን 9 ጉመሎች ጭነን አመራሮች በሙሉ እና እኔ ጨምሮ ማለት ነው ነበር የተጓጓዝ ነው። አመራር ስል እንግዲህ እና አብዲሳ ያና ሮባ ነበር ጀክሳ ነበር ራሱ ኢያሱ አለማየሁ ነበር ዘሮክሽን ነበር ደብተራው አበጀ ነበር። ከዛ መጀመሪያ በቅድሚያ ምንድነው የሚደረገው ከሻፊ ይባላል። ከሻፊ ማለት አብሪ ይባላል። አብሪዎች ይባላሉ ማለት ነው። መጀመሪያ የሚወጡት ማለት ነው። ከዛ ደብተራው እኔናንተ አማኔል እኔናንተ አብሪዎችን እንሄዳለን አለኝ ማለት ነው። እሺ ብለን አብሪ ሆነን እየሄድን እየተጓዝን ነው። እና ጉመሎቹ ሌሎች ጓደኞቹ ደግሞ እንደዳውሲሙም ነበር በሙሉ እነዚህ 9 ጉመሎችን ጭነው ኳላ እየመጡ ናቸው። ስለዚህ ብዙ እንዳንርቅ ኮቲያቸውን መስማት አለብን። የጉመሎች ኮቲዎች እየተከተሉ መሆናቸውን ለማወቅ ማለት ነው። ከዛ ሌሊቱን በሙሉ ስንጓዝ አድረን ከእኩለ ሌሊት አልፈዋል። ቆላውን አልፈን ዳጎቱን ወጥተን ደጋማ ቦታ ደርሰናል ማለት ነው። ከዛ ለአስፋልት ቅርብ ነው ወደ አሲምባ ወደ ትግራይ የምንዘጥበት አስፋልት ማለት ነው። ከዛ በአስፋልት በኩል ሁለት ሰዎች የሆነ ድምጽ ሰማሁኝ። ድምጽማኝና ድምጽ ደግሞ እየቀረበ ሲመጣ ግዜ አማሃልኩ ነበር የሚባል ማለት ነው። በራሱ ማለት ነው አበበ ነው አማሃ አሲምባ አማሃ ነበር። ወደ ጎንደር ሲሄድ ደግሞ አበበ ቀየረ ማለት ነው። ምክንያቱም አሲምባ ዞሮክሽን ሲመጣ ደግሞ አማሃ ነበር የተባለው ለተኛ ሰው ማለት ነው። ስለዚህ ያችን አማሃ ለእንትና ተወና አበበ ተባለ ወደ እንትን ሲሄድ ወደ ጎንደር ሲሄድ ማለት ነው እንጂ አሲምባ ላይ ያለ አማሃ ነበርም ነውና ከዛ በኋላ እንትን አልኩኝና በጣም ደነገጥኩኝና በቃ አቀባበልኩኝና ቁማን እየ አስደነገጥኳቸው። ምክንያቱም ደብተራውን ለማዳን ነው። አየ ያላሰምንበት ቦታ ላይ በፍጹም ያላሰምንበት ቦታ ላይ ነው እነኚህ ሁለት ሰዎች ያገኘኋቸው ማለት ነው። ከዛ እሱን እንደዚህ አርገ በቀኝ እጄ ወደዚህ ዞር በል ብዬ አቀባብዬ እንዳትንቀሳቀሱ አልኳቸው። ልጆቹ ደግሞ ደነገጡ። ቆሙ። ማን ብዬ እንትን ሳደርግ እኛንን ጀብሃዎች ነን አሉ። ከዛ በኋላ ጀብሃዎች ነን ሲሉን ትንሽ እንትን አልኩኝ። በቃ እንትን አልኩኝና ደብተራውን ያለበት ቁጭ በላልኩት ቁጭ አለና ሄጄ ሰላም አልኳቸው። ምናችሁ? ጀብሃዎች ነን እናንተ? እኛማ ኢህአፓዎች ነን። ከዚህ ከእናንተ ቤዝ ከጾረና ወደዚህ እያለፍ ነው። ኦ ሶሪ፣ እኛም የሆነ መልእክት ይዘን ወደ እናንተ በኩል ያላችሁበት ቦታ ወደ ጾረና ልንሄድ ነው አሉና፣ አይ እንግዲህ ጉመለች ነው የሚመጡ ጓደች አመራሮች ስላሉ እንዳያስደነግጠዋችሁ እዚህ ጋር ቆዩ አልኳቸው። እሺ አሉ። ጓደች ሲመጡ እሳቸው መሆናቸው ነገርናቸውና ተላለፍን ማለት ነው። ስለዚህ እውነትም በዛን ጊዜ የእሱን ህይወት አድኜ የእኔን ህይወት ቢሞት ደንታይም አይደለም እንደንትን ነበርም ወስደው እንደ ግዳጅ ማለት ነው። አማራሮችን የግድ መጠበቅ ህይወታቸውን ለማስቆየት፣ ምክንያቱም ለትግሉ ያላቸውን ተሳትፎ ከኛ የበለጠ ስለሆነ እነሱን የመጠበቅ ግዴታችን ነበር፣ እናምንበት ነበር ማለት ነው። እኔ ብቻ ሳይሆን ሌሎችም ጓዶች ማለት ነው። በኋላም ላይ ገልጸዋል፣ በተለይ ከጸሎተ አሟሟት ጋር የተነሳ እንዴት የእሱን ህይወት ለማትረፍ ጸጋዬ ውሃ ውስጥ ሆኖ እየተኮሰ ሲወጣ እዛ ጋር የገለጽከዋለ፣ እንመጣበታለን። በተለይ ዛሬ በጣም ደስ ያለኝ የጸሎተ ጉዳይ፣ ብዙ ጊዜ በውስጥ የሚከነክኑኝ ብዙ ነገሮች ነበሩ። የይትባረክ ወንድም ጸሎተ ሕዝቅያስ ሚስቱም እዛው ነበር ያረፈችው አሲምባ ውስጥ እና ምናነሳው ነጥብ አለ። በኋላ ላይ ወደ ሽፈራው እንመለስ። ደብተራው በተለይም ሽጉጥ ስለመጣሉና ለማስታወሻ መታሰቢያ እንዲሆን መሳሪያ ተለዋውጠናል ብለህ የጻፍከውን በኢሕአሰ ታሪክ ሆኖም ተደርጎም ተሰምቶም የማያውቅ ታሪክ ነው። በመጀመሪያ ደረጃ መሳሪያ ሊለዋወጡ አይችሉም በማስታወሻነት፣ ሁለተኛ ጸጋዬ ሽጉጡን ጥሎ አያውቅም ይላል። አንተስ ምን ትላለህ? ከመሳቅ አልፌ ምንም የምናገረው ነገር የለኝም። ምክንያቱም አጉላዕ ነበረ። አጉላዕ ኦፕሬሽን ማለት ነው እንግዲህ ከትግራይ ወደ ወሎ እየሄድን ነው። አጉላዕ ከውቅሮና ከመቀሌ መሀል ናት እና አራቱ ጋንታዎች ተሳትፈዋል። የእኛ ጋንታ አልተሳትፈችም።
እኔም እዛ ጦርነት ውስጥ አልተሳተፍኩም። የተሳተፉትን ጓዶች ካምፑን እንትን አድርገው በተለይ በጣም በጀግንነት በዛን ጊዜ ሲተወሱ የነበሩት እኒዕብዬ ናቸው። ዘለው ነው እንትኖችን ካምፑን እንትን የወረሩት እና ከዛ ከሁለት ቀን ከሶስት ቀን በኋላ ወደ ደቡብ በኩል ይሄድን ማለት ነው። እንደርታ ስንገባ እንዴ አጓዳማ እኮ ሽጉጥ ጠፍቶ አጥፍቶ ተመልሰን ከተማው ላይ ስንፈልግ ሊነጋ ሲል በቃ ተውት ብለን ነው የመጣነው ምናምን ብለው ጓዶች እነ ጀማል ምናምን ሲናገሩ ሰማኝ ማለት ነው። እነ ዳዊት ማለት ነው ከዛ ነው ዳዊት ይማደለም ሌላ ዳዊት የሚባል ብርሃነ በር የሚባል አብራ አድገኝ ነው ወንደር የተሰዋ ጓድ ነው ምክትል ጋንታ ማሪ ነበር ያኔ። ከዛ በኋላ እንጂ ታዲያ ለምን እንኳን ብረት አጥፍቶ ድስት ረሳህ ኩሽክ ረሳህ ተብሎ ብረት ተባረቀብህ? አሁን ለምሳሌ ጀማል በዛን ሳምንት ብረት አባርቆ ተቆጥቶ ነበር ተባርቆበት ማለት ነው። ስለዚህ ለምን እንደው ጓዳማ ታዲያ ለምን እንደው አመራ ስለሆነ ነው የማይቀጣው ምናምን በየተናገርኩኝ በጉር እየተነጋገርን ያለን ማለት ነው። ያቺ ወሬ ደረሰችው ለጸጋ ለደፍተራ ማለት ነው። ጠራ አዎ ጠራኝና አማኑኤልና አስላጫው ብለሃል ያለ አዎ እንደዚህ ብለሃል ወይ አለኝ። አዎ ብያለሁ አልኩት። እንዴ ሁላችንም እኮ ጓድ አማ ሁላችንም እኮ ነኝ በእኩልነት ስለማምን እኔን አንተን በክፋት ማየቴ ሳይሆን እንዴ ለምንድን ነው ታዲያ ሽጉጥ አጥፍቶ ያልተቀጣው? ሌሎች ኩሽክ አጥፍተን ድስት ረስተን ስንቀጣ ለምንድን ነው አንተ ሽጉጥ ያለ ነገር ተለ ሽጉጥን የመሰለ ወድቆበት ነው አየህ፣ ሌላ አይደለም ወድቆበት ነው። ይሄ ደግሞ የሚያጋጥም ነገር ነው። ሽጉጥ ይወድቅብሃል፣ ቦምብ ይወድቅብሃል፣ ድስት ይወድቅብሃል። ጦርነት ላይ ነን፣ ይሄ ያለ ነገር ነው። ስለዚህ ስለው አውነት ግን ነው ግን ሁሉም ነገር እኮ ያየኸው ነገር እኮ አይነገርም አለኝ። ሁሉም ነገር ያየኸውና የሰማኸው አይነገርም። አንዳንዴም አይተህ እንዳላየ ማለፍ አለብህ። ሁሉ ጊዜ እውነት መናገርም ያስቀጣል። የማረሳት ነገር ነው። ምን ትርጉም ይሰጣል ግን ያባባሉ? እና አባባሉ በህይወት ውስጥ ምን ትርጉም ይሰጣል ያባባል? ሁልጊዜም ያዩትን እውነት ማውጣት አግባብ አይደለም፣ አንዳንድ የሚያስቀጣል። በህይወት ውስጥ አንዳች ትርጓሚ ምንድን ነው? የዋህነት ያጠቃሃል ማለት ነው። የምትናገረውን ነገር በሙሉ አስበህ ተናገር እያለኝ ነው። እሱን ነው በዛ ነው የምወደው ሰውየው። ምክንያቱም በዛች አሁን ለምሳሌ በዛች ምክንያት አንስቶ የተናገረኝ ነገሮችን አስተዋውሳለ ማለት ነው። ሁሉ ጊዜ አንድ ሆነ ነገር በመተናገርበት ጊዜ አስብባት፣ አስበህ ሁለተኛ ሶስተኛ አስበህ አስላስለህ መናገር አለበት። ሁሉ ጊዜ ያየውን ነገር መናገር ያስቀጣል። ሀቅ ሁሉ ጊዜ መናገርም ያስሆነ ይችላል። ስለዚህ ተማር እደግ ይያለኝ ነው። ማቹር ሁን ይያለኝ ነው። ብሰል ይያለኝ ነው። ስለዚህ የእችናት አባባሉ እና አልነበረም ይሄን ነበር አልነበረም ሲል ሽፈራው ይሄንን ነው። በህይወት ያሉ ብዙ ስላሉ ያውቁታልና ያው ከመዋሸት አልፎ ሌላ ለማለት አልችልም ማለት ነው። ያቺ ሁለተኛዋ ምን እንደነበረ የብረት መላወጣ ደግሞ ምን መሰለ፣ አሁን እንግዲህ አማኑኤል አድጓል፣ ብዙ ነገሮችን ተምረዋል። አድዋ ላይ መጥቶም ኮሚሽን ሆኖ መጥቶ ያንዳንድ ነገሮችን ይሄ በዚህ በድርጅቱ በመሃል ላይ የነበሩት ሁኔታዎችን ለማፍሰስና ለማወያየት ብለው ራሱ ደፍተራው ጌዲዮን አንበርብር የዶክተር ተስፋዬ ደበሳይ ሚስት በነገራችን ላይ አንበርብር የበረከተ የራሱ የትግል የሜዳ ስሙ አንበርብር ነው። እንዳውም ጂግሳ እንደሰጠው ጂግሳ እንዳወጣለት አውቃለሁ። ትክክል ነህ። ግን ይሄኛው አንበርብር የምልህ አሁን ንጉሰ ተፈራ የሚባለው የቮይስ ኦፍ አሜሪካ ያለው ጀርመን የነበረ ማለት ነው። አሁን አሜሪካ ውስጥ ያለ ማለት ነው። ፀሐይም ነበረች ማለት ነው። ፀሐይ ደግሞ የዶክተር ተስፋዬ ደበሳይ ሚስት ማለት ነው። እና ሁለት ሳምንት እኛ ጋር ቆይተዋል። ከዛ መጨረሻ ላይ ሲለያዩ ጦርቶኛል፣ አማሃ ማለት ነው። ጦርቶኝ አሁን ብዙ ነገሮች አሻሽልሃል፣ አድገሃል። በነገራችን ቆይ እየተመለስኩ ነው። ቪኦኤ ስትለኝ ንጉሰ ተፈራ ማለት ጌታውን ታምራት አይደለም። ንጉሴ ተፈራ ቮይስ ኦፍ አሜሪካ እንትን ዳይሬክተር ነው። ግን ጌታውን ታምራት እሺ። እና በጣም ደስተኛ ሆነዋል። ኃይል 500 በነበርኩበት ጊዜ ስለ እኔ የተሰጠው ግንዛቤ እነ ሰለሞን እነ ዕብዮ በነገሩት ማለት ነው። ከዛ ከትንሽ ጊዜ በኋላ ደግሞ ተቅሊት ተደርጓ ተብለ፣ ተቅሊት ማለት ምንድን ነው? ብወዛ ማለት ነው እና ሪሻፍል ማለት ነው። ከዛ አማኑኤል ወደ አሲምባ ትሄዳለህ ተብዬ ከውቅር ኦፕሬሽን በኋላ ወደ አሲምባ ሄጃለሁ ማለት ነው።
ناسیم به هر کنی نه و دو بگم در لطیه نو تبیه سلامون نگرانیال قط سلامون کمیسر مالت نو شبیه هیچالو نه هر کنی ولت گانتا ترکب کی مالت نو و دو بگم درس کم تیه درس زیگانیان نت تب کالاچو تبیه تا کت سطح نت نارکن هلو ما ودم بنتن ریدی هونه نال مات نو کزه اندیک ان ماتا مالت نو تورنی نه اینی عبدالله عبدالله متا بزنگ زی مت علمن اندم مت علاق عبدالله کمیسر مالت نو ناگیدیون ከዲዮን ተክላይ አመራርኩ ኮሚቴ አባልየነ በረ በህይወት አለ ማለት ነው ስለዚህ ጣኮ ጣፓኮ ጣፓኮ ተክላይ ፓርቲ ኮሚቴ ፓርቲ ኮሚቴና ስለዚህ ከነበርንበት ከዳውሃን ትንሽ ወደ ላይ ወደ አው በኩል ከፍ ብለን አንድ ቤት ወደዛ ሄድና ለብቻችን እንድንነጋገር ሄድን ማለት ነው ስለዚህ አሁን እዚህ የጠራን ምክንያት ስለጎንደር ጉዞ እንድንነግርህ ነው ተዛዝ እንድንሰጥህ ነው ጓድ አብደላም ከናንተ ጋር ይሄዳል የፓርቲ ስራዎችን መንገድ ላይ እየሰራ ወደ ጎንደር ይሄዳል ካንተ ጋር ኮሚሳር አለ ሸርስ ሻው አለ ግን ይሄ ደግሞ አብደላ ደግሞ ልዩ ተልእኮ ይዟል ነው የሚሄደውና ስካውንትረስ ብዙ ወቀሳዎች ነበሩን አማኑኤልን ምንድነው ፓርቲ አባል የማታደርኩት እየተባለ ግን አንዳንድ ድክመቶችና ስህተቶች ለነበሩ እነሱን እስከምታርም ነበር የቆየነው አሁን ግን ካሁን ጊዜ ጀምረ የፓርቲ አባል ሆነሃል ተባልክ ተብያለሁ እና ምድብህም የምትመደበውም ደግሞ የጸለምት ጎንደር ያለው አመራር ባንተ ላይ ምንም እንትን የላችሁም ምክንያቱም ከአጠቃላይ ከዚህ የተሰጠህ ምድብ ስላለህ በኃይል አመራር ሆነህ ወደ በለሳት መደባለህ ምክንያቱም በለሳ ካሁን በፊትም ታውቀዋለህ እኛ ራሳችንም ይሄንን በዝ ለቀን በለሳ ለመሄድ ያስብ ነው በለሳ ትግራይም ያዋስናል ወለም ያዋስናል ጎጃም ያዋስናልና ብዙ ክፍለ ሀገራችን ስለሚያዋስን ያንን ለመያዝ ስለፈለግን ድርጅቱ ባንተ ላይ ትልቅ እምነት ስላለው ወደዛ ተመደበሃልና ብለው አነጋግረውኛል አብደላ ማለ እንትና ማለ ማለት ነው ገዴን ማለት ነው በዛ ሁኔታ ላይ ያያለን እንግዲህ በቃ እንትን ብለኛል አሁን በቃ ከደፍተራው ጋር ለያይ ነው ብዬ ያው ሐላፊነት ተሰጥቶኛል ግን ከመወዳቸው ጓደኞችም እየተለየሁኝ ነው እንግዲህ ቀላል አይደለም ሁለት አመት ሶስት አመት በህፃነታችን ውስጥ ገብተን ያሳደጉን ሰዎች ስለሆኑ የተለየ ፍቅር ነው የነበረን ይሄን ልትከዳው አትችልምና ከዛ ተቃቀፍን ተሳሳምንና በቃ የሱ ብረት ምን ነበረች ካላሽንዋ አፎምዟ ላይ እንትን ነበራት ምንድነው የሆነ ነገር መብራት የማያሳዩ በሌሊት በመተኩስበት ጊዜ መብራት የማያሳዩ የተለዩ ብረቶች ነበሩ የጎዝላቪያ ካላሽኖች ነበሩ ሲተኩስ ሲወጣ ብርሃኑን የማያሳዩ አዎ አዎ እና የጸጋይ ደፍተራው እንደዛ አይነት ነበረች የኔ ግን እንደዛ አልነበረችም ከዛ በኋላ ደፍተራው ይችን እንግዲህ ስጠኝ ማስታወሻም ተሆነኛለች ይች ደግሞ ምን ይላልትም ስለዚህ ላንተ እንላወስለው እሺ ብሎ በደስታ ማስታወሻም ይሆነናል ላንተም ለኔም ብሎ ተለዋወጥና ተሳስመናል ሽፈራው ባልነበረበት መመስከር በጣም ያስሆነ ይችላል አልነበረም እሱ እዛ ላይ አልነበረም ያን ሁሉ ሲነገረኝ አልነበረም በህይወት ያሉ ሰዎች መስክሮታል ባይሆን ኖሮ እነ ገዲዮን ይጽፉት ነበር ማለት ነው ስለዚህ ሆን ብሎ ለመወንጀል እንግዲህ አሁን ያላቸውን የፖለቲካ ይዞታ ስላልተከተልኩኝ እኔንም መጽሐፌንም ለማጥላላት ካልሆነ በስተቀር ከእውነት የራቀ ትችት ነው ያቶ ሽፈራ ማለት ነው ሌላም የምናነሳው ያቶ ሽፈራን ትችት አለ ወደሱ ከመግባታችን በፊት ለጸጋ እንደዛ ፍቅር ያለ ለደብተራው መጨረሻውን ስለማወቅ አልጓጓም አልተከታተልክም የደረሰ 1982 ላይ ነው እንግዲህ ጎንደር ላይ ነው ከሌሎች ጓዶች ጋር ከትግል አጋሮቹ ጋር በኢህአድግ ሰራዊት እንግዲህ ተማርኩት የታያዙት ከዛስ በኋላ ወዴት እንደደረሰ እንዶ ለማወቅ ፍቅሩ ለትሞትለት የነበረ ጓድ ስለነበረ እንዶ የማወቅ ጉጉት አላደረብህም ለማጣራት አድሮብኛል ይሄን አልከዳውም 83 ዓመት ተብረት ነበር ወደዚህ መጀመሪያ የመጣሁት ኢህአድግ ከገባ ካንድ አመት በኋላ ማለት ነው ስለዚህ በዛ ላይ በቋራ በኩል ተማርከው እንደነበሩ ሰምቻለሁ እዚህ ላገኘዋቸው ለማቃቸው በዝምድና በጓደኝነትም የማቃቸው አንዳንድ ኢህአደግ አባሎችን ጠይቄያለሁ ካለ በህይወቱ ላየው ስለምፈልግ ነው እንዲሁ አትሊስት በቃ ሰላም እንድለው በህይወት እንዳለሁኝ ብቻል ነው በጣም ደስ ይለኝ ነበር ምክንያቱም እኔ ሱዳን ይያለሁኝ ስለኔስ ሁልጊዜ ሲጠይቅ ነበር ሰምቻለሁ እንደምንም ብላችሁ ሁሉ ምንም ይፈልግ ነበር ኤክዛክትሊ እንደምንም ብላችሁ ይዛችሁልኝ ነው ብሎ ፀሐዬና ጅክሳ በህይወት አሉ አሁን ሁለቱም ፀሐዬ ላስ ቬጋስ አለ ጅክሳ ኦሃዮ ነው ያለው በህይወት አሉ ሁለቱም ወጥቶ እኔ ቤት ሱዳን ላይ ገዳሪፍ ላይ አብረን ወለናል ዲስከስ ያደረግን ጸጋዬ እንድትመለስ ይፈልጋል አዎ እኛም እንፈልጋለን በምንም አትወቀስም አትከሰስም ብዙ ችግር ስለነበረ እምነት አጣችሁ ነው እንጂ
ከትግል ለመራቅ ብላችሁ አይደለም በከኛ በእኛ ላይ በድርጅት ላይ እምነት ስላጣችሁ ነው የራቃችሁት የነ ሁሉ ልናስተካክል ነው ስለዚህ እንፈልጋችሁ አይደልና ናተመለስ ብለውኝ እሺ ብያችኋለሁ ለመመለስ ሁሉ ኋላ ነው በኋላ ላይ ሌላ ምታመጓድ ደሞ መጣና ሰክሪት ዋለፊ ተበላሽቷል ነገር እሱ ራሱ ትግል ውስጥ ያለ ነው እንደዛ ያለ ለያዘው እሺ ትግል ውስጥ ያለ ሐዲስ በየነ ማለት ነው አሲምባ ላይ ያለን የጸጣውና ሐላፊ ነበር የድርጅቱ የጸጣውና ሐላፊ ነበር ኋላ እንኳን ሲሰዋም የድርጅቱ የበላይ አዛጅ ወታደራዊ አዛጅ ይያለ ነው የተሰዋው ነው የሰማሁት ማለት ነው ምክንያቱም ከቢትወደድ አዳነ ሶች ጋር መሐል ላይ መንገድ ላይ እንደሆነ ተጋጭተው ያንን ነው የተሰዋው ነው የተባልኩት ማለት ነው ስለዚህ እሱ አይ አሁንም ችግር ነው ያለን ለመመለስ እሺ እንዳልካቸው ሰምቻለሁ ወደ ወልቃይትም ተመድበሃል ነግሮኛል ምድቡ ሁሉ ነግሮኛል ግን አሁን ችግር ላይ ስላለን ይቺን ችግር ተለፍና ሲስተካከል እኔ ራሴ እጠራሃለሁ ምልክት እንዲሆን የኔ ፌርማ ይሆነው ብሎ በአንድ የሆነ ወረቀት ፌርማውን አስፍሮ እንደዚህ አይነት ፌርማ ፈርሜ ናተመለስ እልሃለሁ ያለበት ቦታ አከታትላለሁ ያኔ ትመለሳለህ እስከዛ ድረስ ግን ሂድና እንዲያም ከሱዳን ወጣ አውሮፓ ወይም አሜሪካ ሄደ እንድትማር ፈልጋለሁ ነው ያለኝ ያን ሲለኝ ከሳምንት በኋላ ነበር ወደ ካርቱም ሄድኩት ማለት ነው ስለዚህ ወደ ደብተራው ልመለስ ማለት ነው እዚህ ሱዳን ሆነ ሁሉ ያስብልስ ለነበረ አዎ እና እዚህ መጥቼ ጠይቄ ነበር መቀለም ጠየቅኩኝ እዚህም ጠየቅኩኝና ማንም ሊነግረኝ አልቻለም መኮርኩኝ ግን አልቻልኩ ማለት ነው ወደ ድላይ ነቅባ የመጻፍ ትልቁ ማጣፈጫ አቅምም ድላይን በተመለከተ የተጻፈው ነገር በሙሉ ሐሰት ነው አማኑኤል ከጓዲት ድላይ ጋር ነበረኝ የሚለው የፍቅር ግንኙነት በፍጹም ያልነበረና ለመጻፉ ማጣፈጫ የተፈጠረ ታሪክ ነው በማለት ይገልጻዋል እንግዲህ አጣቃትም ድላይን ፍቅር አልነበራችሁ ለዚህ ሁሉ አንድ መልስ ልስጥ ራሱ ሽፈራው በነበረበት ጊዜ ማለት ነው ሽፈራው ብቻ ሳይሆን ጓዲት ጸዳለም ልጨምራት እዚህ ላይ ስለተናገረች ማለት ነው ጸዳሌ ባለችበት ላይ እዛ ምረቃ ላይ ሳንኮፋ ዋሽንግተን ዲሲ ጁላይ 3rd 2013 መጽሐፉ ሲመረቅ ማለት ነው አጋጣሚ ሆኖ ጓድ እንግዳ ወርቅም መጥቶ ነበር እንግዳ ወርቅ ኃይላሙስ ሞተ ይያለን የኔ ጋንታ መሪ የነበረ ነው እኔ ምክትሉ ነበርኩ ተሾመ ነው እንዴ ተሾመ አስራት እዚህ ኢትዮጵያ ቴሌቪዥን አይደለም እንግዳ ወርቅ እሺ ሌላ ደግሞ እሱም እንግዳ ይባል ነበር አዎ እሱም እንግዳ የብራሃስሙ እሱም እንግዳ ነው ትክክል ነህ ይሄ እንግዳ የብራሃስሙ ነው ይሄ እንግዳ ግን ዋና ስሙም ነው ወነተኛ ስሙም ነው የሜዳ ስሙም ነው እሱ ነው ራሱ ነው እንግዳ ማለት ነው እንግዳ ወርቅ ነው ማለት ነውና መጽሐፉን አላነበበውም ፍጹም አላነበበውም መጽሐፉ ግን መጽሐፍ ምረቃ አማኑኤል እንግዳ ወርቅ እሺ ያማኑኤል መጽሐፍ ምረቃ አለ ተብሎ ነው የመጣው እኔም ደውዬለታለሁ መጽሐፍ ያስመረከኝ ነውና እዛ ቨርጂኒያ አካባቢ ነው የሚቀመጠው ከዋሽንግተን ዲሲ የሁለት ሰዓት መንገድ ነው የሚቀመጠውና ሁለቱ ልጆቹ በጣም የሚያምሩ ቆንጆ ልጆች ይዘው መጥቶ ሲናገር መድረክ ላይ this is officially ሁሉም በነበርበት ማለት ነው ንገራም ነበሩ ናምበርበርም ነበሩ ንእሳቱም ነከበደ እሳቱም ነበሩ ተጥለቅልቀዋል ካውሮፓም ከአሜሪካም የመጡ የኳስ ሜዳ ስለነበረ አዳራሹ ሞልቷል ራሱ ሽፈራው ያለቀሰ የተናገረበት ጌራ ነበር መድረኩን የሚመራ አዎ ጌራ ነበር እና እንግዳ ወርቅ መጥቶ እኔ እዚህ መጣሁት አማኑኤል መጽሐፍ ጽፈዋል አውቶባዮግራፍ ነው ብለውኛል መጽሐፉን አላነበብኩትም ግን አማኑኤል እኔ ጋር ነበር እኔ ጋር ታመሪው ነበር እሱ ምክትል ጋር ታመሪው ነበር ስለ አማኑኤል አንድ ሚስጥር ልናገር አይ ሆፕ ይችን ምስጢር መጽሐፉ ላይ አውቶባዮግራፍ ከሆነ ጽፏት ይሆናል ብዬ እገምታለሁ ያማኑኤልና የድላይ ፍቅር እኔ ራሴ እመሰክራለሁ አውቃለሁ የምረቃው ስነ ስርዓት ቀን እነሱ ይያሉ በሙሉ የሁለቱን ፍቅር እኔ አውቃለሁ እና አይ ሆፕ ይችን ጽፏት ይሆናል ብዬ አምናለሁ ብሎ ተናግሯል ከዚህ በላይ ምስክር ሽፈራው ምን ፈለገ አንደኛ ሁለተኛ ነገር ደግሞ ይሄኮ ለታሪክ ነው የተጻፈው እንጂ ለኢንቨስቲጌሽን አይደለም ለምርመራም አይደለም ማለት ነው ከዛ እንዲያውም ከዛ በኋላ ከአንድ አመት በኋላ ከእንትና ጋር ተገናኝተናል ከእንግዳ ወርቅ ካሊፎርኒያ ተገናኝተናል ካሊፎርኒያ ተገናኘንና እስቲ እንደዚህ ብለ ተናግረሃልና እንዴት ነበር ያወቃችሁት እንዴት ነበር የተጣጣራችሁት ልየጠየቁት አማኑኤል አለኝ እኔ በእድሜም ካንተ እበልጣለሁ ጫካ ከመግባቴ በፊት
አስተማሪ ነበርኩኝ አለኝ። አዲግራት ኤሌመንተሪ አስተማሪ ነበርኩኝ። አራተኛ ክፍል ያሉ ሁለት ልጆች በጣም የሚዋደዱ ልጆች አይ ነበር አለኝ። አራተኛ ክፍል ሆነው ነው ስም ይወዳታል ሷም ትወዳለች ይዋደዳሉ ሲታዩ ሲተላለፉ ሷ ስታልፍ እሱ ሲያልፍ እንደሚዋደዱ በጣም በርገታ ቃለ ከሆነታቸው ከአመለካከት ካካሄዳቸው በጣም ነበር ማውቀው። ያንተና የድላይም ልክ እንደዛ ሁለት ልጆች አቆ ነበር ባጠገቧ ስታልፍ እሷ ባጠገብ ስታልፍ ሁኔታዎች በሚፈቀበትበት ጊዜ እናና አብረን ደርስትል ሌላ ቆርቶ ተርፎ ዋርድያ እንኳን አዳምጥቶ ብሎ ተኝታችሁ ናጠጋበል ቀፈኝ ስትልህ ዋርድያ መጥቶ ሪፖርት አድርጎልኛል አለ። አሁን በህይወት ያለ ሰው ነው ማለት ነው። ስለዚህ ለእንደዚህ አይነት ግርም የሆነ መጽሐፍና የብዙ ጓደች ደግጆነች ታሪክ ያለበት መጽሐፍ ውሸት ጨምረ ምንም አይሆንም። ማጣፈጫ ጨምረ ምንም አይሆንም። ራሱ የተፈጠረ ማጣፈጫ አለው መጽሐፉ። ታሪኩ ሀቅና ግልጽና የዋህነት የተመላበት ስለሆነ ማለት ነው። ስለዚህ ለምንድን ነው በግልጽ የተናገረው ተውሎ ነው የተወቀስኩት በጥቂት ግለሰቦች። አብዛኛዎቹ ግን ብዙ ጓድቶች ደውለውልኛል። በጣም በርካታ የሆኑ ጓድቶች ከአውሮፓም ከካናዳም ከአሜሪካም ደውለውልኛል። የሁላችን ልብ ነው የተናገርከው። ደፍረን የማንናገረው ደፍረን የማይናገሩትን አንተ ግን ሰበርከው ደፈርከው እግዚአብሔር ይስጥልን። እኛኮ ፍጡሮች ነበር እንስሶች አልነበርንም። እንኳን ከጓዶች ከእንስሳም ትላመዳለህ ከእጽዋትም ትላመዳለህ። ስለዚህ ከጓዶች ጋር ካልተላመድን ከጓዶች ጋር ካልተፋቀን ከማን እንፋቀራለን? በዚህ የተነሳ ብዙ ጓዶች ችግር የገጠማቸውም ነግሮኛል። ራሳቸው አሁን ለምሳሌ በጣም ከከነከነኝ ነገር አንዲት ጓዲት ያገራቹ ልጅ ናት አሉኝ። እኔ አዲግራት ልጅ ነኝ እንግዲህ እዛ ካይ ማለት ናት። የስድስት ወር እርጉዝ ነበረች ጠለምት ላይ። ስድስት ወር እርጉዝ ሆና ጓዶች አያቁ ሰገራ ወጣለው ብላ ትንሽ ፈቀቅ ብላ ወጣ። ከገደል ላይ ምንድነው የፈራረሰ ቤት ነበረ ከቤቱ ዝምብላ ተዘላለች ወደ ታች ማለት ነው። ሱሳይድ አዎ እንትን ለማድረግ ፈል ማጥፋት አይደለም ያስወርዳት ማለት ነው። ተዘላለች አልሆነላትም። ከዛ በኋላ እዛ ማሳ ላይ ሄደችና በእንትን ድቡልቡል አለ አይደለም በአፈር ድንጋይ ሳይሆን እንዲሁ የተጨበጠ አፈር ነገር ፍርክስ ቢል የሚል ማለት ነው። ያንን ትላልቅ ያነሳች ወደ ኋላ እንደዚህ ያደረች ያጋጨች ከአንድ ሰዓት በኋላ ሚስከረጅ አደረገች። አስወረዳ እዛ ላይ ማሳው ላይ ቀብራ ደሟን ጠራርጋ ምንም እንዳልሆነች ተመልሳ ወደ ጋም ተዋሄደች። በህይወት ያለች ጓድጅ ናት ሌላ ደግሞ ከተማ የነበሩ ጓዶች በዛን ጊዜ እንግዲህ ስለማይፈቀድ ሌላም ወንጀልም ነው አይፈቀድም። ስለዚህ የግድ ወይም መቅዳት አለበት ፍቅሩ ነበር ማለት ነበር ማሳያው ይሄ ነው። ስለዚህ ከሰው ስተት ከብረ ዝገት አይታጣም ነውና ስተቶች ነበሩ ማለት ነው። ፍቅሩ ነበር እኔና ድላይ ግን እዛ ላይ አልደረስንም። ምክንያቱም የድርጅቱ ፍቅር ይቀድማል ከጾታው ፍቅር ብለን ወስነናል። እዛ ላይ አልደረስንም። መሳሳም ብቻ ነው። አዎ ኦፖርቹኒቲ ነበር ግን እዛ ላይ አላደረግንም ማለት ነው። ሌላ አንዲት ጓደች የነገረችኝም በዛን ጊዜ የወደድኩትና ያፈቀርኩት ጓዴ አሁንም ባሊየም ጓዴም ወንድሜም ነው ሁለት ልጆች አሳድገናል ያለችኝም አለች። ብዙ ጓደኞች ነግረውኛል። በጣም ከተማ እንኳን ከተማ የነበሩ ጓደች የከተማ ጓደች እንደዚህ አይነት ችግር ስለተፈጠረብን ብለው ለማስወረድ ከከተማ ከገጠር ወደ ከተማ የላኳቸው ከተማ መጥተው አስወርደው የላኳቸው ጓዲቶችም አሉ የተላኩ ጓዲቶችም አሉ። ስለዚህ ይሄን ነገር በፍጹም አልነበረም ብሎ መክዳት ተፈጥሮን መክዳት ነው። ሌላ አብረን የነበርን ሁሉም ያስታውሳሉ። አሁን ለምሳሌ አታክልት ማንጆስ አለ በህይወት አለው። ሌሊት ከኩለ ሌሊት በኋላ ተኝተን ይያለን ቅሳርጎ ኮፍቶ ሊሰማን የመጣው ሊያዳምጥ ነው የመጣው ምን ያደረጉ ነው ብሎ ምክንያቱም ጥርጣሬ ስለነበራቸው ነው። ስለዚህ ተፈጥሮ ነው እኔም ወንድ ነኝ እሷም ሴት ናት ሁለታችን አፍላ እድሜ ላይ ነው የነበርነው
سلزي بتقلنا بتقلنا بفكر مهل وست عقاد عمي هنا لمودك بك يهي عقاد عمي تفتر نونجي إنين سوال لما فكر القبهن السوال من يلما فكر القبهج سلزي شفراو هاي لامست موتمال نبر سلال نبر بات هاي لناقان تا انديت لمن ناقر جحالي ماج ارش علاي دومو لزعفو سلزعفو تجت إنين أسران مستبج صفي الله ملسط جحالو كمل سبوها لا لمن ناقر مال جالم أفروال أفروال يا ماج ارش ودم ما ترقو لك با كشفر رات سزبتلاي سيكواتجو مدي بمالتني كواتجو مزعفو بزر لاي ياتك كورا በተለይም የትግራይ ልጆችን ጀብደኝነት ለማውራት የተጻፈ ነው ይላል ምን ተላለ በጣም አስነዋሪ ነው ያሳፍራል ከሽፈራው እንደዚህ አይነት ነገር ሲወጣ በጣም ያሳፍራል እኔ በዛው ሁኔታ የነበሩትን ጓዶች እንዴት እንደተሰው አጠገብ በላይ የወሰሰውቱም የቆሰሉቱም እኔ ያጻፍኩት እኔ ያብየ ጽፍ ያለሁ የነሩም ሐጽፍ ያለሁ የነሁስ ጽፍ ያለሁ የነገትነት ጽፍ ያለሁ የነገታውን ጽፍ ያለሁ የጁሊያን ጽፍ ያለሁ ያሊጋ ጽፍ ያለሁ ጁሊያን ያሳዝናል በጣም ያሳዝናል ጌትነት ጌትነትስ ጌትነት በጣም አየር ወለዱ የምወደው ጓዴ ኃይል 5 ሞት አብረን ነበር ኃይል 3 ማብረን ነበር እና እንዴት የመሰለ ጅግና ጓድ የነበረ ነው ህውስቱ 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 የጠላትን አፎሙዝ አዙሮ ወደ ጠላት ላይ ካምፕ ውስጥ ገብቶ የሚተኩስ ጓድ ነው እንዳለያቱ ለድዛ ውስጥ የነበረው በሙሉ ጌታሁንስ ጌታሁን በጣም ጉዙፍ ነው ሰውነቱ ምክትል ኃይል መር ነበር የወርቁ ምክትል ኃይል መር ነበር ጉዙፍ በጣም ጉዙፍ ነው አየር ወለድ ነው የግራ ደረቱ ተበስቷል እንዳለ በትልቅ መሳሪያ ነው የመቱት ይመስለኛልና ተጠንጥሎ ሊወድቅ ነው ድላ ያዝለዋለች ድላይ ነው የምትነግረኝ እዛ ላይ ወድቆ እንደነበረ ሰምተናል ስለዚህ ወደነሱ ይጅነሱ ናንሺ እኛ ደህና ነን እኔ ይሁን እንትና ሮማን አነሳዋለሁ እንቺ ግን እዚህ ጋር እንትና ስለወደቀ ጌታውን ስለወደቀ ሄጅና ወደ ጌታውን ብያታለሁ እና ተሸክማው ግማሽ ጉኑ ተንጠልጥሎ አዎ ተንጠልጥሎ አንድ ጓድ እጁን ይዘላታል እንዳይወድቅ ማለት ነው ድላይ መሆኗን አውቋል አይዞሽ ጓድት ይላታል ጓድት አይዞሽ ከደከማችሁ ጨርሱኝ ለኔ ብላችሁ ሌላ መስዋዕትነት እንዳትከፍሉ እና በእንደዚህ አይነት ሁኔታ ያያለ ነበር የተሰዋውና ያን ሁሉ ስታናገረኝ ድላይ ያለቀሰች ነበር የምትናገረው ስለዚህ እኔ ዘርፍ ለጋ አይደለም ወደ ትግል የገባሁት ዘርፍ ለጋም አይደለም ወደ ጦርነት የገባሁት ከእንደዚህ አባል በተለይ በኢሃፓ አባል ነበርን ብለው የሚናገሩ ሰዎች የነን ዘራን ስተው ሲናገሩ በጣም ያስነውራል ስለዚህ ለኔ ብቻ ሳይሆን ለብዙ ሰዎችን አስቀይመዋል ጂቅርታ ሙዚቃውን ከነበረበት ከከባበት ሰከንድ እንደገና ከፍ አድርገን እንጀምራለን የተከበራችሁ አድማጮች ይህ ያማኑኤል ታሪክ ብቻ አይደለም እስካሁን ያደመጥነው ሁሉ የሐሰ የሐፓ ታሪክ ብቻ ተደርጎ ሊወሰድ ማይገባው ወይም ደግሞ ያንድ ዘመን ሾጤ ጎረምሶች ጀብደኛ ገድል ተደርጎ ሊወሰድም ብቻ አይገባም ተወደደም ተጠላ ይህ አንድ አካል የሆነ የኢትዮጵያ ታሪክ ነው ታሪኩ በዚህ ብቻ ማያበቃም ለመሆኑ እንላለን ለመሆኑ በኢሃፓ ዙሪያ በተጻፉ በርካታ መጻሕፍት ውስጥ ምናውቃቸውና ምናደንቃቸው እጅግ አድርገን የተገረምንባቸውና አንዳንዴም የተብሰለሰልንባቸው ነገር ግን በትግል ስማቸው ብቻ ምናውቃቸው አበጀ ለምለም ጂግሳ ጌራ ሮባ ሮብሌ ኃይሌ ቀጭኑ እነዚህ የዚያን ዘመን ወጣት አርበኞች እነዚያ ታጋዮች ባለክብ አፍሮ ፋኖችና የሀገራችን ቼጎቬራዎች እነማን ናቸው ለመሆኑ ዛሬስ የት ናቸው ከነስማቸው ከናድራሻቸው እንጫወታለን ከማኑኤል ከካሳይ ጋር ሳምንት በደራው ጨዋታ ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም